ከዛ በኋላ ያው ጥሩ ጊዜ ነበረ። በክርስቶስ ኢየሱስ ሁላችን ከዘር ከነገር ከቋንቋ ተዋጭተን የእግዚአብሔር ልጆች ሆነናል። እግዚአብሔር ይመስገን። ይህንን እውነት ደግሞ ያስረዳን ካለ ይግባ። እሺ፣ መልካም። እና ይህንን እውነት ደግሞ የገለጠልን ምናልከኝ? እርምዬ ይቅርታ፣ ሄድዬን አካለህ ግባ እያልኩት ነው። ትንሽ አዝኗል በልጅቷ ንግግር። ቴዳ መግባት አለበት፣ ምክንያቱም የያዘው እውነትም ስላለ ያ እናውቀዋለን። ቴዳን የስ ታውቁታላችሁ። እኔ ቴዳን አታውቁም አላልኩም፣ መናገር ስላለብኝ ነው። እና ሁላችን በክርስቶስ ኢየሱስ አምነን የዳንን ሰዎች ነን። በክርስቶስ ኢየሱስ በማመናችን የእግዚአብሔርን ልጅነት አግኝተናል። ለሁሉም ደግሞ ወንጌል ያስፈልጋል። ለአይሁድ ወንጌል ያስፈልጋል፣ ለኦርቶዶክሱ፣ ለካቶሊኩ፣ ለሙስሊሙ፣ ለሁሉም ክርስቶስ ኢየሱስን አምነው ለያዙት ሁሉ ኢየሱስ ክርስቶስ ያስፈልጋቸዋል። ልጅነትን ማግኘት የሚችሉት በክርስቶስ ኢየሱስ ስለሆነና ጌታ ኢየሱስ ደግሞ አይኖቻቸውን እንዲከፍት እንጸልይላቸዋለን። የጀመርነውን ርዕስ እንግዲህ ወይ እንቀጥላለን ወይ ያቆማል፣ እሱን ከኤርሚ የምንሰማ ይሆናል ማለት ነው። እና ሌላው አንድ ነገር ማለት የምፈልገው እዚህ ውስጥ 637 ሰዎች አላችሁ። አንድን ማስታወቂያ ምናልባት ይፈቀድልኝ ይሆን ኤርሚ? በራሱን ፕሮግራም አድርገን ብናደርገው ቴዲዬ ነው አይደለ? ሜሴጅ አይደለም፣ የቴዳን አይደለም፣ የቴዳን ሌላ ቀን ሌላ የተለየ ሌላ የተለየ ነው። እና ምናልባት ዳንኤል እውነት ለሁሉን፣ መሐመድ እውነት ለሁሉን፣ ሁላችሁም ታውቋቸዋላችሁ ብዬ አስባለሁ፣ ደግሞ የምታውቋቸው ናችሁ። እና እነዚህ ወገኖች ልክ እንደኛ እኛ በእርግጥ በኦርቶዶክሳውያን ላይ ነው የምንሰራው፣ እነሱ ደግሞ በእስልምና ላይ የሚሰሩ ወንድሞች ናቸው። በጣም ብዙ እውቀት ያላቸው ብዙ አሉ። ዳኔና ማሜ ብቻ አይደሉም። እነሱ ቪዲዮዎችን ቲክቶክ አካውንታቸው ላይ እየቆራረጡ ያስገባሉ፣ ሌሎቹም እንደዛው። እና እሱን ኮፒ ሊንክ እና ሪፖስት እንድታደርጓቸው የመጀመሪያው፣ ሁለተኛው ደግሞ ቴሌግራም ቻናል ስላላቸው እዛ ላይ ገብታችሁ ጆይን እንድትሉ፣ ሶስተኛ ደግሞ ዩቱብ አላቸው እና ዩቱባቸውን ገብታችሁ ሰብስክራይብ እንድታደርጉላቸው በጌታ ፍቅር ለማሳሰብ ነው። ሶሪ ስለተያዘዝኩ ነው። ጸጋ ይብዛላችሁ። ተባረኪ ዲቦይ፣ እናደርጋለን። ቴንክ ዩ። የተወደዱ ወንድሞች ናቸው። ብዙ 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 የእግዚአብሔርን ቃል እውነት የተሸከሙ ወንድሞች ናቸው። እነዚህ የጠራቻቸው ማሜና ዳንዬ ተባረኪ፣ እናደርጋለን። እሺ ጸጊ፣ እንኳን ደህና መጣሽ። ያው እንግዲህ ታውቃላችሁ ወንድሞችና እህቶች፣ በተለይ እኔ እንደው ይሄ ደካማ ጎንህ ነው ብላችሁ ካላችሁኝ እንደዛ በሉኝ። ደካማ ጎን የለኝም ብዬ አልልም። በአይሁድ ህዝብ ላይ ግን በጣም ሴንሴቲቭ እንደሆንኩ ልነግራችሁ እወዳለሁ። በጣም ወንድሞቼ እናቶቼ፣ መንፈሴና ነፍሴ የታሰረበት ነገር አለ። ስለ አይሁድ ህዝብ ከወንጌል በቀር እነሱ አያጠፉም እያልኩ አይደለም። አንዳንዶቹ በብልግና ቃል ይሳደባሉ፣ ትክክል ያልሆነ ነገር ጌታችንን ያበሻቅጣሉ፣ ምን ይላሉ። ግን ደግሞ አንዳንዴ ግብረ መልስ እንዲሆን እነሱን ያለ አግባብ ሲናገሩ፣ ቅድም እህቴ ኤደንም ሌሎችም ሲናገሩ እንደሰማ ነው የሚያስቆጣ ነገር አለ። ግን እኛ ክርስቲያኖች ነን ብለን የምንል በተለይ የወንጌል አማኞች በጣም ጥንቃቄ ማድረግ አለብን። በተለይ እኔ ቤት ስትመጡ በጣም ጥንቃቄ አድርጉ፣ በጣም ጥንቃቄ አድርጉ። ታደላለህ ብላችሁ ካላችሁኝ እኔ ከምን አኳያ እናንተ እንደዛ እንደተረዳችሁኝ ባላቅም፣ ግን አዎ አደላለሁ፣ ወንጌል ለመስበክ ማለት በቃ ወንጌል ለመስበክ አዎ አደላለሁ። ወንድሞች እናቶች፣ በጣም ሴንሴቲቭ ነኝ አልኳችሁ። ይህንን ህዝብ ያለ አግባብ ቅድም እንዳልኳችሁ የቤተ እምነት ካቶሊክ ምናምን ነገር ከመስደብ ከማንቋሸሽ ውጪ ወንጌልን በቅንነት ቀርበው የተላለፉበትን መተላለፍ ወይ የሳቱበትን መሳት በአግባብ በጥንቃቄ የነገራቸው የለም። እኔ በታሪክ እንደው ዝም ብዬ እንኳን ከጥቂቱ እንኳን ከእንደው በዚችው ጥቂቷ ዘመኔ ካነበብኩት ነገር የተነሳ ማለት። ስለዚህ እነሱን በብዙ ጸሎት፣ በብዙ ሸክም፣ በብዙ ፍቅር፣ በብዙ ትህትና ልንነግራቸው ይገባል። ልንጸልይላቸው፣ ልንነግራቸው ይገባል። ለዚህ ቅድም ሲገቡ የነበሩ ወንድሞች እስራኤላውያን እህታችንም ኤደንም ጭምር ስትመጣ በሰፊ ሰማኑ። ስለዚህ ከእነሱ ጋር ሰላምን ፈጥሮ መነጋገር በጣም ተገቢ ነው። ወንድሞች እናቶች፣ እኔ ሌላው አገልግሎት በሙሉ እንኳን ቢቀር እመኑኝ አልኳችሁ፣ ከዚህ ህዝብ ጋር በጣም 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 ማነው ይህንን ህዝብ እስራኤላውያን ማለቴ ነው ወንጌል እንዳይሰሙ ክርስቶስን እንዳያውቁ ሃይማኖታቸውን አበሻግጦ ሰድቦ ባህላቸውን አንቋሾ ቡዳና ጠይብ ቀጥቃጭ ብሎ የመሲሁን ዘር ተሳድቦ
ወንጌል እንዴት ብለህ ተነግራቸዋለህ? እነሱን እኮ ያየ ሰው ሁሉ እኮ ነው፣ ዓለም ሁሉ ነው እኮ የሚጠላቸው። ታውቃላችሁ፣ አይሁድ ተብሎ ሲባል እኮ በጣም ጥቂት ሰው እኮ ነው። አሁን በሙሉ ሂድና የትኛም ሃይማኖት ውስጥ ግባ፣ እነሱን በሰላም እንኳን እንዲኖሩ እዚህ ምድር ላይ እኮ እንዲኖሩ እንኳን ያልተፈቀደላቸው እኮ ሰዎች ናቸው። በእግዚአብሔር ምሕረትና ቸርነት እንጂ እኮ ብራዘር፣ እንደዚህ እኮ እንደምናወራ አይደለም። እና ይሄን ህዝብ ወንድሜ ሁሉን እነሱ እንኳን የጎሪጥ የጥላቻ እንኳን ቢያዩ ከደረሰባቸው ነገር የተነሳ ከሚሰድቧቸው ነገር የተነሳ ነው። አይሁድ ነኝ እኮ ብለህ በአደባባይ ላይ እኮ የትኛውን ቦታ ላይ አፍህን ሞልተህ ደረትን ነፍተህ እኮ መሄድ እስከማችል ድረስ ነው ጠላቶቻቸው የበዙት። ምክንያቱ ምንድን ነው ብለህ ብትል ይህንን ዓለም እነሱ በመኖራቸው ስለበደሉት አይደለም፣ ከበስተኋላው የሰይጣን ክፉ መንፈስ ድራይቭ የሚያደርጋቸው ነገስታት እና ህዝብ አለ በዓለም። እኔ የፈለገ ቅድም አሁን ጌታችን ኢየሱስ ክርስቶስንም እናቱ ቅድስት ድንግል ማርያምንም አበሻቅጠው ተሳድበዋል። አዎ ተሳድበዋል። መስደባቸው ትክክል ነው? ትክክል አይደለም? ትክክል አይደለም? ትክክል አይደለም? ትክክልም ሊሆን አይችልም፣ ትክክልም አይደለም። ታዲያ በብዙ ትህትና፣ በብዙ ፍቅር፣ በብዙ ትዕግስት ወንድሞቼ፣ በብዙ ትዕግስት የራሳቸው እንኳን ነቢይ የሆነ ታላቁ ነቢይ ሙሴ እንኳን ይህንን ህዝብ እኔ ወልጄዋለሁ እኔ ብሎ ነፍሱ እስክትመረር ድረስ በምድረ በዳ ወልጄዋለሁ እንዴ ጌታ ሆይ ይህንን ህዝብ እኮ በቃ ላጥፋውና ይህንን ህዝብ ለሌላ ህዝብ ላድርግህ እኮ ብሎ አለው። ተመልሶ ደግሞ ያ ትሁት ነቢይ እኔን አጥፋኝ፣ ከህይወት መጽሐፍ ላይ እኔን ደምስሰኝ፣ አታድርገው። ግብፃውያን የሰሙ እንደሆን ይሰድቡሃል፣ አንተ ይሰድቡሃል። ምን አይነት ልብ ነው? ምን አይነት ትህትና ነው? ምን አይነት ልብ ነው? ያ ጽላት ሰባሪው ግልፍተኛው ሙሴ ብለህ ልትል ትችላለህ፣ ግን ጽላት ስለሰበረ እግዚአብሔር ግልፍተኛ አላለውም። አየህ፣ ጽላት ሰባሪ ነው ግን ትሁት ነው። የትህትና መለኪያው ሚዛኑ የጠፋበት ትውልድ፣ ጽላት ሰባሪ ነው ግን ትሁት ነው። በራሱ በእግዚአብሔር ነው ትሁት ነው የተባለው። ገበታ የሚገለብጥ ነው ግን ትሁት ነው። ኢየሱስ ደስ አይልም? ገበታ ይገለብጣል፣ ወንበዴና ሌቦችን ገርፎ ከቤተ መቅደስ ውስጥ ያስወጣል፣ ግን ምንድን ነው? ትሁት ነው። ጽላት ይሰብራል፣ ትሁት ነው። እና እኔን አጥፋኝ ይላል። ይህ እኔን አጥፋኝ ብሎ ያለለት እኮ ህዝብ ነው። እኔን አጥፋኝ፣ እኔን አጥፋኝ። እነሱን ግን አታጥፋ፣ ወልጄዋለሁ ወይ ብሎ እስኪል ድረስ ማለት እኔን አማረውት። እናንተ ሊሰሙ ነው እንዴ? እኔን ሊሰሙኝ ነው እንዴ? ታላቁ ነቢይ ሙሴ በእጁ ትልልቅ ታምራት የተደረገ በእሱ እጅ የተደረገውን ታምር ያህል የተደረገበት ነቢይ ያለ እንዴ? የለ። ፈልግ በእግዚአብሔር መጽሐፍት ውስጥ አታገኝም። ከደረቀ አለት ላይ ውሃ እኮ ሲፈልቅ እኮ በአይኑ እኮ አይቷል። የደረቀ አለት እጁ ላይ የደረቀ በትር ይዞ ማለት መታው ሲለው ሲመታው ውሃ ሲፈልቅ። እኔ እናንተ ብንሆን ፌንት አድርገን እኮ ራሱ እዛው ልንሞት እንችላለን። ከደረቀ አለት ላይ ውሃን ሲያፈልቅ እግዚአብሔር ካፉ ቃል ጋር ነበረ። ከአፉ ቃል ጋር የቆመለት ነብይ ነበር። ይሄን ነብይ እንኳን አልሰማም እስራኤል። ኑ ሲላቸው አንመጣም፣ አይናችንን ልታወጣ አንመጣም ነው የምንለው ሙሴ እያሉ ማለት ነው። ዘውልቁ መጽሐፍ ምዕራፍ 17 ሄድና አንብበው። ማነው ዘፍጥረት ማነው ዘውልቁ 16 ነው ማለት አንመጣ፣ አይናችን ልታወጣን፣ በምድረ በዳ ልትገድለን፣ ወተትና ማር ከምታፈሰው ምድር አወጣን አይበቃህምን? በግብፅ ሳለን በጢሁ ዱባው በጢ ማለት ይሄ እንትን ወተር ሜለን አይነት እኮ ማለት ነው። ሀባብ ስንበላ ስንጠግብ ነበር ይላል። ሀባብ በልቶ መጥገብ አለ እንዴ? ዱባ በልቶ እና ጌታው ይህን ህዝብ ወልጄዋለሁ እንዴ ነው ያለ። በአጭሩ በዘመነኛው አማርኛ ጨጓራው ነው የላጡት ማለት ትችላል። እሺ እሺ መኩዬ፣ እሺ ቀጥል። እርምዬ እግዚአብሔር አመሰግናለሁ። ሰላም ብያቸዋለሁ ሁላችሁንም። ዲቦራ በአካል ስላገኘሁሽ ደስ ብሎኛል። ቢኒም ስለ ሙስሊሞች ስታወሩ ሳታኒክ ቨርስ ኦፍ ሻልማን ሩስዲን፣ ይህን መጽሐፍ ማንም ሰው ያውቀዋል። ኢራን በተገኘበት ቦታ እንዲቃጠል ያዘዘችው መጽሐፍና ደራሲው ደግሞ ሻልማን ሩስዲ
እንዲገደል አውጃበት አሁን በእንግሊዝ ሀገር በስደት የሚኖር ነው መጽሐፉ አይገኝም የሙስሊሞችን ጥልቅ የሆነ ምስጢር ያወጣበት መጽሐፍ ነው የሙስሊሞቹ በወንጌልን የሚሰሩ ሙስሊሞችን ኮንታክት እንድትሰጡኝና ይሄን መጽሐፍ እንድሰጣቸው በዚህ መጽሐፍ እንድትጠቀሙ እኔ አንብቤዋለሁኝ በርግጥ ተርሚኖሎጂ ትንሽ ከበድ ያለ ተርሚኖሎጂ ነው ቢሆንም ያዚን ማስኪ ተባረኪ ስለምሰሩ ስራ ጌታ ስለሰጠኝ ጸጋ እርሚ እናንተ ምን ተዋወቃለን አይቲ የሆነ ቤት የሆነ ጊዜ ምታስተውስ ሆነ አንዴ ሁለቴ ተገናኝተናል አንዴ ምን ቤት ረጅም ሰዓት አሳለፈ ለከ የሆነሽ ልጅ እንደው ሙስሊሞች አውርቷት ምናምን ከዛ ግራ ገብቷት ምናምን ምታስተውስ ሆነ አሳውታል በደም አዎ መልካም መስኪ ከ የነበርሽበትን ቤተክርስቲያን አሁን ውጪ ነው አይደል ያለሽው እርሚ እንደዛ አይነት ነገር ባላወራ ደስ ይለኛል በውስጥ ነግራለሁ ከነዳኒ ጋር አብሬ መስራ ነኝ እነዳኒ መጠየቅ ትችላለህ ስለኔ ታባሪ ለአንተም ጠፍቷል እየተባልክ ነውና አንቺ ትዝ ይልሃል ወደ ቲክቶክ በተመለስክ ጊዜ ያስለቀሰችህት ለእህቷ መስክራላት የሚገርም ስራ እየተሰራ ነው ብቻ እግዚአብሔር በአንተ ላይ ስላደረገው ጸጋ ይገርማል ሰው ለምን እንደምትጮህ እዚህ ጋር የሚያውቁት ለማስተማር ለምናምን ፍላጎት ብቻ ሳይሆን ሰው ከልቡ እግዚአብሔር የሰጠውን ነገር የማያዝ ጉዳይ እንደሆነ ይገባኛል በጣም በጣም የሚገርሙ ብዙ ስራዎች እየተሰሩ ነው ወገኖቼ ደግሞ እዚህ ያላችሁ አትበሳጩ ሊሰድቧችሁ ሁሉ ይችላሉ ብትገናኙ ልትመቱ ትችላላችሁ እንግዲህ ወንጌል ይመስላል ልትመቱም ትችላላችሁ እኛ ራሳችንን ካሜራ ላይ ወጣት ያቃተን ምንም ነገር ኖሮ አይደለም ይሄ ችግር ስላለ ነው እና በብዙ ትግስት እንግዲህ ምን ይደረግ ምንም ማረግ አይቻልም ምን ማለት ነው ለዛ ነው ግን ያው ሲሳደው ያማራሉ እንደ ሌሎቹ ማለት ነው እነሱ ደግሞ ትንሽ የከፋ ነው የሚገርመው ግን እግዚአብሔርን ይወዱታል በጣም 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 ትናንት እርሚ ያወራን ነበር እና ጥቅሶችን ልኬልህ ነበር እንዴት እንዴት ነው አዩ እና የሚገርሙ ናቸው እንግዲህ እነሱ ጌታን ማያውቁም እንኳን ጌታን አይደለም እግዚአብሔር ነው ቆአልን ጥቀል አይደለም ግን ደግሞ ሰይጣን ነው ይሄን የሚያረግኛ እየቀደምን ነው ጌታ እየረዳን ነው በጣም እና እርምዬ መቆም የሌለበት ነገር ነው በፍጹም ልክ ሙስሊሞች ዙሪያ እንደዳንዬ እንደሚሰሩት እና አክቲዬ ዙቢኒዬም አንዳንዴ ትገባለ እዛ እና እየተሰራ ነው ያለው እየሰራችሁት ያላችሁት ስራ በጣም በጣም ትልቅ ትልቅ ውጊያ ነው ጌታ ዘመንህን ይባርክ አንድ ቀን በሳምንት ይዘን ፈሊሲያ ቀድሞ የምናደርገው የነበረው
ጌታ ደግሞ የተናገረንን ያሳየንን ታስታውሻለሽ። ይሄ ትልቅ ነው። በቃ እሱ ነው ደግሞ አሁን ሰሞኑን አነጋጋሪ ሆኖ እህቶችን ቤትም እየተነሳ ያለ ወረዋታል። አወራት አለው አንዳንድ ሰዎች ምንድን ነው ጆዋ የሚባሉ ሰዎች በጣም ግን የሚገርም ነው። እሷም እንትን በቃ እግዚአብሔር ያስተማርከውን ትምህርት ሜዳ ላይ እንዳልጣለው ማቅ በኔትዬ ነው በቃ እንደዚህ እየተናድጅ ሳያት በኋላ ደግሞ የምትሰጠው መልስ ከተማረችው ከሰማችው ይገርመኛል አንዳንዴ። እና ጌታ ትልቅ ስራ እየሰራ ነው። እህቶች ወንድሞች ዝም ብለን አልተሰበሰብ ለከንቱ አይደለም የእኛ ስብስብ እና ኤርምዬ ጠንክር በርታ፣ እግዚአብሔር ከአንተ ጋር ሜሪ ማትሪም ሴትር ሽሚል ምስባር ሀድ ኤርሚ ኦሜር ሸወ ቡትኸም ከማሽ ኤሎሂም የአዞር ሎ ውመነሴ ለአዞር ለኸም ለደበር አለኸም ሊትፓሌል ብሽቢልኸም ሊትፓሌል አልመዲናት እስራኤል ብክላል አዝ በበካሻ ክሸቴ መደብሪም ይማናሽም ሽ ማሚኒም በሸዋ መሽያህ ቴናሱ ሊዮት ሰፍለኒ ማማሽ ቴናሱ ሊዮት ሰፍለኒ ቶ ቢሰደ አታውሮቴል ዳቤራክሸፍ ታአሌፖ ታአሌ ይምኖ አዝ ቴናሱ ሊዮት አናሽም ሊክማዲን በእመት ቲሽሙ ሰፍለኒም ሊዮት ሰፍለኒም ዘሎ ዘሎ ሌክሉም አልትካልሉ አልቲ ታዝብኑ ረክት ደብረዋል ሎ ሄ እስራኤል ሸት የሚወዴም አላ ተናህ በሚውኸድ አላ ነቢም እፍሻ ከም ልዳቤ ትቡርሁ ትቡርሁ እሺ ብያል ንኪ ተባረኪኒ ዳጊ ጌታ እግዚአብሔር ዘመንሽን ይባርክ። ዳጊ ወይ ዳጊ ትስሬ ትቀሽር በበከሻ ሚዞ ትግስት ነኝ። ብስር አና ፍሮም ኬሬ አኒ ወከበት አኸር ሚ ተሸሸኔ ይሄ በጣም ነው ወደ ወንድም አለ ማታ ቀይም ግን 9 አመት አደጋ ነኝ። አስቲል ሽሚል ተምስፋራኒ ዳበሪታ ወገም ትደብሪ ሜርሚቶ ኦኬ እርሚ በጣም ነው ወደ በጣም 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 ታባርኪ ነኝ አቴ ኔ ሞድሻለሁ እግዚአብሔር ይመስገን እንኳን አገኘሁ። አሜን። ደፍሬ ዛሬ ወጣሁት በጣም እንትን አይደለሁም። እኔም በጌታ ነኝ 15 አመት 9 አመት እና ገና ሲጀምር ነው እኔ ለሰዎች ሁሉ ሼር እያደረኩ ብዙ ሰዎች የሚከታተሉ እና ባንተ በጣም ብዙ ጌታን የተቀበሉ አሉ ሼር ባረኩላቸው እና ደግሞ የት ቤተክርስቲያን ምናምን እንሂድ ሲሉኝ እርሜ ያለ ጽባወት እኔ ያለው ከጽባወት ጋር ነው ጽባውትን ነው ወደዛ ነው የሚለው ወደዛ ሂዱ ነው የምልንም ሁሌ ና ወዳጅ ድምፅህን አንዴ ጠይቄ ልውረድ ከተፈቀደ ኖ እንደዚ አይደረግም እሺ እታች ላወርድ ነው እንደዚ አይደረግም እያወራች እያለ አቋርጠ እንትን አትበል እሰጣለሁ ያስገባው ልሰጥ ነው ቴንክ ዩ ወንድሜ ውትድርና ላይ ትመስለኛለህ ግን ከቻልክ ና ግባ ወዳጄ የላኩልኝ ኢንቫይት ያደረግኩ ስምህን መጥራት አልፈልግም እዛው እስራኤል ሀገር ያለው ወንድም ካልቻልክ ግን ችግር የለውም እወዳለሁ በጣም ቴንክ ዩ እሺ እህታችን ቀጥይ እና ኤርሚዬ በጣም ነው የምወድህ አብረህ ላገለግል ፈልጋለሁ ያው አሁን ብቸኛ በጣም በጌታ የተነሳ ቤተሰቦች ሁሉ አይፈልጉኝ አይዞሽ እና እዛም ተፋታው ደግሞ በዚህ ብዙ ነገር ላይ ነው ያለሁት ግን አይዞሽ ኦፒኒ ያለ ግን ይስይታን አሜን አሜን ከታች ጸልይልኝ አሜን ጸልይልሻለሁ እቴ ጸልይልሻለሁ ጸልይልሻለሁ እግዚአብሔር ይባረክ ስለ ጌታ ስለ ኢየሱስ ስለ መሲሁ ተብለሽ ሆኖ ነው የተገፋሽው የተለየሽው አይ ነው እኔ እዚህ ውስጥ ብዙ መናገር አንፈልግም ከብሪዬ ጋር ብዙ እናገራለን እሷ ደግሞ ከኔ ሞር
ታቃቸዋለች እና ወገኖቿም ስለሆኑ እግዚአብሔር ይባረክ እና በውስጥ እናወራለን። ፎሎ አድርጊኝና ፎሎ ባክ መልሼልሻለሁ። ያላቅም አለንሽ፣ ወንድነት ወንድሞች አለንሽ፣ ወገን አለሽ። የመሲሁ ወገኖች በሙሉ የአንቺ ወገኖች ናቸው። ወንድሞች እህቶችንሽ ነን። ኤርሚዬ እንደዚህ ነው። በጣም ከባድ ስለሆነ ነው፣ እዛም ጭንቅ ስለሆነ ነው። ጋይስ ወደ አይደለም ቲጂ አናክኑ ዳቤሪታ አልቴዳጊ በውስጥ እናወራለን፣ ጸልያለን አብረን። አይዚ ጻፊ አትሎ በነፊላ ብክላል ሽራኸታ የሽዋ መሽ גם ארמי ידבר איתך, עכשיו תשאירי לי את ההודעה, ברגע שהוא סוגר, אנחנו נדבר איתו. יש לו שטועה. אני לא יודע איך עושים את זה. בסדר. אני אנסה לרשום לך את המספר שלי. טוב? מה? כן. וארמי יתפלל בשבילך, אל תדאגי איתו. אז שאתה, נגנשאלנו באוסט המסמת. ብዙ ነገር ውስጥ እንደሚያልፉ እዚህ ውስጥ ያላችሁ ዩቲዩበሮች ይህንን ዩቲዩብ ላይ ወስዳችሁ የእሷን ስምና ፎቶ አድርጋችሁ ብታስቀምጡ እግዚአብሔር ምስክር ነው፣ ከኔ ጋር እንቆራረጣለን። ነግሬያቸዋለሁ። ዩቱበሮች ውስጥ ያላችሁ ችግር የለም፣ ግን በፍጹም በፍጹም እንደዛ እንዳታደርጉ። ዩቱበሮች ብዙዎቹ ከኔ ጋራ ለማውራት ፈልገው በጣም ብዙዎቹ ማለት ነው፣ ግን አንተ ቤት መተን ማውራት እንፈልጋለን። ደግሞ ዩቲዩብ ላይ ወስዳችሁ ያስቀመጣችሁት ባለፈው፣ በተለይ የሞሼን ወስዳችሁ ማስቀመጣችሁ በጣም አግባብ አይደለም። በፍጹም እንዳታደርጉ አደራ። እሺ፣ በትልቅ ትህትና ነው ጠይቃችሁ እንዳታደርጉ። እንደው ማስፈራራት አረብን ከማደርገው ይልቅ እንዳታደርጉ። እንደዛ ዩቱበሮች ፕሊስ። ልክ ነህ። እነ ሞሼ በጣም ተናደው ነበረ ከናታንያው ጋር ፕራይም ሚኒስተር አንበሳ ተው በቃ የብራይስቱ ባርካችሁ ይቆያል። ዩቱበሮች ኤልቃል የሚሉት ከኛ ጋር ነው የሚሰራ። በጣም መልካም ወንድም ነው። በጣም በጣም አስተዋይ ይገርማል። በጣም ተከታተላሉ እሱንና ተው እሺ፣ እንዳታረጉ። ቲጂዬ ጻፊልኝ ቁጥርሽን በሜሴጅ እጂ እና ኤርሚ በኋላ እናወራታለን። እዚህ ያሉትን ወገኖች ደግሞ እንዳንረብሽ። ተባረኩ። ቴንክ ዩ። ተባረክ። ያ እሺ ኦኬ፣ እሺ ብርኬ ነው መጨረሻ የሚያወራው። እሺ ማነው? እንድሪያስ ምንድን ነው? አድሪል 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 የልጄ ስም ነው። ኦኬ እሺ። ኤርሜ በጣም ነው የማመሰግነው እና በጣም ነው እንትን መወድ ማከብር። ትምህርቶች ምናምን ይመቹኛል በጣም ነው የምከታተል እና ብዙ ጊዜ ኢቭን ሰው ስፖርት ቤት ሲገባ መዝሙር ወይ ሙዚቃ ከፍቶ ነው የሚያዳምጠውን። ያንተ ትምህርት ካለ አይታወቀኝም ሰዓቱ ሲሄድ እና ትምህርቶች በጣም ነው የምከታተለው። እና አንድ ጥያቄ ነበረኝ ባለፈው የተናገርከው እና ግን ጊዜው እንትን እድሉን ስላላገኘው ነው ለመግባት። የሆነ ጊዜ በዚህ አይ ቲንክ 15 ቀን ውስጥ ቢሆን ነው ስለ ምልጃ ስለ ማርያም ታማልዳለች አይነት ኮንቨርሴሽን ተጀምሮ አንዱ ሰውዬ ትዝ ካለ ገብቶ በቃ እዚህ ብለህ እንግዲህ ተናገር ካልከው ሰውየውን ግን በልጅ ልጆች ያልከው ያው ይደርስብሃል
አይነት ነገር ነው ያልከውና እኔ እንደኔ ነው ያልከው ኦፍ ኮርስ ባይብል ይላል አላልከም ግን እንደኔ አይሁዶች እንደዛ የተደረጉት ሜቢ ያኔ በክርስቶስ ላይ እንደዛ ሲዘባበቱ እና እንትን ሲሉ ስለነበር እንደኔ እግዚአብሔር በልጅ ልጆቻቸው ሜቢ ቀጥቷቸው ነው ብዬ አምናለሁ ብለሃልና ክርስቶስ መስቀል ላይ ሆኖ የሚያረጉትን አያውቁምና ይቅር በላቸው ያለው ረስተኸው ነው ወይስ እነሱን አልነካቸውም? እሱ ነገር እንዴት ነው ማለት ግልጽ ሁሌ ጥያቄ ሆነብኝ። እንዴት እንደዛ ብለህ ጀጅ እንዳረክ ማለት ነው ጥያቄ ከገባክ። ኦኬ ገብቶኛል። ምን ችግር የለም ገብቶኛል። አዎ ጌታ በመስቀል ላይ ሆኖ እንደዛ ብሏል እንደዛ ብሏል። ግን ደግሞ ምን ብሏቸዋል? ራሱ ምን ብሎ ነው የተናገራቸው? ሉቃስ ወንጌል መጽሐፍ ምዕራፍ 19 ላይ ስታነበው ወደ ኢየሩሳሌም በቀረበ ሰዓት ላይ ከተማይቱን አይቶ አለቀሰላት ይላል። ለቅሶ ዝም ብሎ ወይኔ ወይኔ እያለ አልነበረም። ለቅሶ ንግግር ነበረው። በዛ ንግግር ውስጥ ጌታ የተናገረው ምን እያለ ነበር ያለቀሰው? ንግግሩን ላንብብል። እሺ ሉቃስ 19 እሺ ውርንጫዋ ተፈታች፣ መጣ ወደ ደብረ ዘይት። ኦኬ ሲቀርብም ከተማይቱን አይቶ አለቀሰላት። ቁጥር 41 ሉቃስ 19 41 ከተማይቱን አይቶ አለቀሰላት፣ ኢየሩሳሌምን ማለት ነው። ከዛ ምን አለ? እንዲህ እያለ ንግግር ነበረው ለቅሶ ውስጥ። እሺ ንግግር ነበረው ለቅሶ ውስጥ ምን እያለ ነበር ያለቀሰው ጌታ? ለሰላምሽ የምሆነውን በዚህ ቀን አንቺስ እንኳን ብታውቂ። በታሪክ ውስጥ ታይተን ሰምተን እኔ ቁጭ ብዬ ነው ያየሁትኝ። በዘመኔ እንደዛ አይነት ለቅሶ አልቅሼ አላቅም። በዘመኔ ወንድሞች እናቶች፣ በጣም በጣም ብዙ ጊዜ አጋነን የምንናገረው ነገር አለ አይደል? አጋንኛ አይደለም የምናገረው። በዘመኔ እንደዛ አይነት ለቅሶ አልቅሼ አላቅም። እግዚአብሔር ላይ ለምን እስክል ድረስ ማለት ሁሉ ጭምር ማለት ነው። ግን ደሙ በእኛና በልጅ ልጆቻችን ላይ በልጅ በእኛ አይደለም በልጅ እነሱ 70 ዓመተ ምህረት ላይ በዛው እኮ ተቀ ጌታ ኢየሱስ ክርስቶስ የተናገረው ትንቢት በ70 ዓመተ ምህረት ላይ ሮማውያን መጥተው ሲያጠፏቸው በጌታ ኢየሱስ ክርስቶስ ዘመን የነበሩ ሰዎች ሁሉ ነበሩ። አንዳንዶቹ ማለት ነው ጌታ ኢየሱስ ክርስቶስ ከተናገረ ከ40 ዓመት በኋላ ነው ይሄ ትንቢት እንትኑ ቤተ መቅደሱ የፈረሰው። ግን ምንድን ነው ያሉት? በእኛና በልጅ ልጆቻችን አስለዋ ብራዘር። እኔ ሌላ ፖለቲካዊ ነገር ኢሹ የሚፈጥረው ነገር የሚያደርገው ነገር ይሄ እኔ ልብ ስብራቴ ነው፣ በጣም ህመሜ ነው አልኩ ሂትለር ያደረገባቸውን። ግን ምንም ጥርጥር የለውም። አይ ችግር የለውም ቢጠፋም ጠይቆ ቢጠፋም ችግር የለውም። እና አይደገም ያ ታሪክ፣ አይሁን ያ ታሪክ። እግዚአብሔር ህዝቡን አሳልፎ ከዚህ በኋላ ለእንዲህ አይነት መከራ አሳልፎ አይስጥ ነው ብዬ የምለው። እሺ ቢኒ። አይ በቃ ይብቃ። አንተም ብሩኬ ፋይናል ይናገርና መሲ አስገባይ። እሺ መሲ፣ ከየት ቤተ እምነት ነው እህታችን መሲ? አቤት። ሰላም ነው? እግዚአብሔር ይመስገን። ከየት ቤተ እምነት ነው? ከየት ቤተ እምነት ነው? ከዚሁ ከፕሮቴስታንት ሆኖ ከአማኑኤል። እሺ አስገባኝ ስላልሽ አስገባኝ ስላልሽ እኔ አስገባሽ። የኦርቶዶክስ ብቻ ነው ምናልባት ከመጀመሪያ ስላልነበር ምናልባት ከመጀመሪያ ስላልነበርኩኝ። ከየት ቤተ እምነት ነው ብዬ ስልሽ ከኦርቶዶክስ ነው ወይስ ከወንጌላውያን አማኞች ነሽ? ኧረ ከወንጌላውያን አስገባኝ ብለሽ እኮ ነው ያስገባሁሽ። ለምን አስገባኝ አልሽው? ምክንያቱም ስለ ወንጌል እያወራችሁ ስለሆነ ብዬ። እሺ ቴንክ ዩ እህታችን፣ እንወድሻለን፣ ተባረኪ። እሺ ኦኬ ኦኬ፣ ተባረኩ ብርኬ።
ኤርሚ ወንድምነት ተባረክ። ያው ረጅም ሰዓት ቆይክ፣ አሁን ለሊት ነው አንተ ጋር። ተባረክ ሁላችሁም ቅዱሳን። 24000 አካባቢ ሼር ተደርጓል። 800000 አካባቢ ታፕታፕ ተደርጓል። በጣም እጅግ በጣም ከኛ ጋር ስታገለግሉ ነበር። በጣም እንወዳችኋለን። ጌታ ኢየሱስ ይባርካችሁ። ኤርሚ ተባረክ። ቅድም ኤርሚ ሲናገር ከወንድሞች ጋር ከእስራኤላውያኖች ጋር ሲያወራ ሰምታችሁ አስተውላችሁ ከሆነ ኢየሱስ ክርስቶስ ከእሴይ ግንድ በትር ይወጣል ብሎ ሲናገር ሰምታችሁናል። ያን ክፍል ሲናገር ይሄ ክፍል በኢሳያስ መጽሐፍ በኢሳያስ ትንቢት ምዕራፍ 11 ላይ የሚገኝ ቃል ነው። እስኪ አንድ ኦርቶዶክሳዊ ከነዚህ ወንድሞች ጋር ማውራት ቢፈልግ እንዴት ብሎ ያወራል? ምን እያልኳችሁ መሰላችሁ? ኤርሚ በያዘው መጽሐፍ ይሄን ክፍል ገልጦ ሊያሳያችሁ ይችላል። ምክንያቱስ ታስለጥፉልኝ ብላችሁ የኢሳያስን 11:1ን ትለጥፉልኛላችሁ። ምንድን ነው የሚለው ቃሉ? ከእሴይ ግንድ በትር ይወጣል፣ ከስሩን ቁጥቋጥ ያፈራል ይላል። ኦርቶዶክሳውያን ግን ይህ እነዚህ አሁን ያላቸው መጽሐፍ ይዞ ከእነሱ ጋር ሊያወሩ አይችሉም። ምክንያቱስ ምን ብለው ጽፈዋል? ላሳያችሁ። አሳየን። ከእሴይ ስር በትር ትወጣለች ብለው ጽፈዋል። ከፍ አድርጌያለሁ። ከፈታ ወንድምነት ቪዲዮ ኦኬ። ኦርቶዶክስ መጽሐፍ ቅዱስ ማጣመም ልማዷ እንደሆነ ስራዋ እንደሆነ ታውቃላችሁ። ይኸው ይኸው ካሜራ ከፍቶ አሳያችሁ። ትንቢተ ኢሳያስ መጽሐፍ ምዕራፍ 11 ቁጥር 1 ከእሴይ ግንድ በትር ይወጣል። ግንድ የተባለው የዘር ግንድ ማለት ነው። በትር ይወጣል የተባለው ስለ ጌታ ስለ መሲሁ ማለት ነው። ከስሩም ቁጥቋጥ ያፈራል ያለው ማለት ነው። ልጅ ማለት ነው። ዛፍ ቁጥቋጥ ያፈራል። ከስር አንዳንድ ዛፎች ቁጥቋጥ ያፈራሉ። አንዳንዶቹ በቁጥቋጥ ነው የሚባዙት፣ አንዳንዶቹ በፍሬ ነው የሚባዙት። ወድቆ ይበሰብሱና ፍሬያቸው ይበቅላሉ። እዩ ኢሳይያስ 11:1 ላይ ከእሴይ ግንድ በትር ይወጣል ተብሎ ነው የተጻፈው። ታች እናንተም ፖስት ብታደረጉት ይሄኑ ነው ፖስት ብታደረጉት፣ ከስሩም ቁጥቋጦ ያፈራል ነው የሚለው እና ይሄ ትክክለኛው ቃል ነው። ይሄ የተነገረው ስለ ክርስቶስ ኢየሱስ ነው። ኢትዮጵያ ኦርቶዶክስ ደግሞ በ2000 ምን ብሎ እንደጻፉ ተመልከቱ። ምዕራፍ 11 እኔ ይኸው ከእሴይ ስር በትር ትወጣለች ብሎ ነው የጻፉት። በዚህ ልክ ነው የእግዚአብሔር ቃል ላይ የቀለዱት እነሱ። ለዚህ ነው በእያንዳንዱ ርዕስ ምን ሞግታቸው። ለዚህ ነው ምክንያቱም ቁጥር 39 ላይ ስንመለከት ክርስቶስ መጽሐፍቶች ሁሉ እናንተ መጽሐፍትን ትመረምራላችሁ አለ። ከዘፍጥረት መጽሐፍ እስከ ራእይ ድረስ ስለ ክርስቶስ ነው የሚናገረው። መጽሐፉ ስለ ክርስቶስ ነው፣ እነርሱም ስለ እኔ ሴቶችን ትደፍራለች፣ ለወንዶች ግን ችግር የለውም። እዛ ጥያቄዎች ይመለስልሃል። ቢዲ ተባረኩ። መጽሐፋቸውም ላይ ተጽፎ ይገኛል ማለት ነው። ቆይ ትንሽ እንስማው እንጂ ትንሽ ሆነን የቅድስት ፍቅርተ ክርስቶስ አጽም ያረፈበትን ሽቅብ ስናይ ድንጋዩ እውነትም ምን ያህል እየተንሸራተተ እንደሆነ በግልጽ ያሳያል።
ገዳማውያኑ በሚችሉት በጉልበታቸውና የሌሎችን ድጋፍ እየጠየቁ በአጎበር ድንጋዮቹን አንድ ላይ እያያያዙ ዙሪያውን ለመጠበቅ ይታትራሉ። በአባይ ተፋሰስና በሌሎችም በጎ አድራጊ ድርጅቶች በተወሰነ ድጋፍ የተደረገለት ቢሆንም አመርቂ ግን አይመስልም። ቅርተ ክርስቶስ አጽሟ ያለበት ቦታ ነው። ያሁን እና አሁን ው ዘንድሮ ነሐሴ 12 ቀን ተንዶ ው እንዳለ አሁን ያለው ባዶ ሆኗል። አደጋ ላይ ነው ያለች፣ ተንጠልጥላ ነው ያለችው። ይህ ነው የደረሱልኝ ጥሪ የሚያሰማው አንድ ይህ ነው አስቸኳይ ነገር ሆኖ የተገኘው እና ው የምታይ ተንጠልጥላ ያለችው እንደምለው ነው አጽሟ ማለት ነው። አጽሟ ነው የደረሱልኝ ጥሪ እያቀረበች ነው ያለችው። አጽሟና ደረሱላት እንግዲህ እናየዋለን። በተጨማሪ እንግዲህ ከዚህ በተጨማሪ ባለፈው እንዳሳየ ነው በኢትዮጵያ ኦርቶዶክስ እንዲህ ማንሰማው ነገር የለም። ጸበለ ማርያም ደግሞ ኢየሱስ ክርስቶስ ታሞ ፈውሰዋለች። ይህንም እዚሁ አሳይተናል። ማንን አልኳችሁ? ኢየሱስ ክርስቶስ በቁስል ታሞ ጸበለ ማርያም ናት የፈወሰችው። ኢትዮጵያ ውስጥ የምትገኝ ናት። ይህችም ብቸኛ ኢትዮጵያ ውስጥ የምትገኝ የጌታ እናት ማርያም እያልኳቸው ያለሁም አይደለም፣ እሷን አይደለም ያልኳችሁ ጸበለ ማርያም የምትባል ሌላ ሴት ናት። ወደ ጎጃም አካባቢ እቺ ማለት በጀርባዋ የተሸከመችው ምናምን ናት ባሉ እኮ በጣም ረዘመብኝ። እሺ ቀጥል ብሩኬ፣ ይቅርታ። ምነው በጣም ብዙ ቀን አቀልክ? ብሩክ በቃ ውጣ፣ ከዚህ ቤት ላይ ውጣልኝ እና በሰላም እረፍት አድርግ። ያው ይህን ሁሉ ግን የምንነግራችሁ ስለምንወዳችሁ ነው። ጌታ ኢየሱስ ክርስቶስ ብቻ መዳኛ እንደሆነ ወደ ኢየሱስ እንድትመጡ ከእንደዚህ አይነት ተረቶች እንድታመልጡ ነው። በቃ የኛ ዋናው ዓላማ እሱ ነው። የኛ ዋናው ዓላማ ከእንደዚህ አይነት ህይወት የሌለው እንደዚህ አይነት የአቦ በጎች አሳይቻችኋለሁ አይደል? የአቦዬ በጎች እዛው ገዳም ውስጥ በጎች ናቸው። በቃ የአቦዬ በጎች ይኖራሉ። ሰው በግ ብሎ እሱንማ አሳይ፣ እሱን አሳይና ነው የምንጨርሰው። አንተ ነው የምትነካካኛው። አሳይ፣ እነኛም በጎች በጎቹን አሳይና በዚህ በበጎቹ እንሰናበታለን። ቢኒያም ለፋሲካ አንዱ ላኩልኝ እንዳይል እንጂ አሳይ። ለነበር ግድ ነው ያ ወይም በግ ቀድሽ በቀዋሉ አልኩ እበለዋሉ በደንብ አርጌ ቁርጥ ነው በጥብስ በቅቅል ክርስቶፎሮ ልትሆን ፈልጋል ማለት ነው ዛሬ። እንደውም ስጋ ተወዷል። ባክ ካገኛችሁ ላኩል ወያ በጎቹ እንታያለን። ማታመጣብን ነገር የለም አይደል ብሩክ? ያረ ኢትዮጵያ ኦርቶዶክስ እኚህ ናቸው እንግዲህ አቦዬ በጎች። የትኛው እንዲላክልህ ነው የፈለግከው ቢኒ? እስቲ ቆይ አየት አየት ላድርግ። እሺ በደንብ ላት ያለው ምናምን። እነዚህ እንግዲህ በዝቋላ አቦ የሚገኙ የአቦዬ በጎች ናቸው። ተመልከቱ። ሶሪ ሸጠ ለገበያ ይወጣሉ ወይስ ዝም ብለው ነው? በቃ በቃ ሲሞቱ ይበላሉ። ምንም ነገር አይነቁም። ምኞት በጎቹ ይታያል። የተቀበሉት እነዚህ ናቸው። እንዴ ረት ላት ያለው ፈልጋ እንግዲህ ዳት ነኳቸው ተብሎ ተርቧል እኮ ህዝቡ በእነዚህ ተመልከቱ። እሺ አንዴ ደግሞ አለው
በእነዚህ ምክንያት ሙሉ የደብረ ዘይት ህዝብ ተርቧል። ምክንያት ውስጥ እየመቷቸው ማለት ነው፣ እየመቷቸው እነዚህን ከመታ ሰው ይራባል፣ የደብረ ዘይት ህዝብ እከክ በከክ ሆኗል፣ ተርቧል እያሉ ያሉት እነዚህ ምንድን ናቸው? የአቡይ በጎች፣ የአቡይን የተቀበሉ ቤተሰቦቻቸው ማለት ነው። ዘሮቻቸው የእነሱ ዘሮች ናቸው ተብሎ ይታመናል። አይወጡም ከዛ። በጎች ናቸው፣ የአቡይ በጎች ናቸው። ሰው ላይ ነው እንደዚህ እየተቀለደ ያለው። ለእነዚህ እኮ ነው ኢየሱስ ይነገራቸው የሚገባው። የሆነ ስፍራ አጥሯቸው የአቡይ በጎች ተብለው እየኖሩ ነው እነዚህ ሰዎች ያሉት። እስኪ ልመልሰውና አንዴ ስሙት፣ ስሙት አንዴ። በእነዚህ ምክንያት እነኝህ ምን አለ ማንም ምንም ነገር አይነግሩም። ማምለካ ወይም አቡይን የተቀበሉት እነዚህ ናቸው። እነዚህ ዘር መንዘራቸው ማለት ነው። እነዚህ ዘር መንዘር አቡይን የተቀበሉ እንዳትነኳቸው ተብሏል። ተርቧል እኮ ህዝቡ በእነዚህ ምክንያት ተርቧል። ተመልከቱ፣ እነዚህ ናቸው እንግዲህ የአቡይ በግ ተብለው ይሄ እንትን ነው፣ ምንድን ነው ይሄ? ወጡ ነው ሜሮን ማለት ነው። አይ ለበጎቹ አይደለም አንተ ተው እንድሽተ ይሄ ለሰዎቹ ነው። ቅባሜሮን ነው ያው እንደ የአካባቢው በእርግጥ በሲኖዶሱ የሚዘጋጃለ። ይሄ ደግሞ እዛው ክልላቸው ላይ ያዘጋጁት ነው። በሲኖዶሱ የት የሚዘጋጀው? ወፈር ይላል። ወፈርም ይላል። በዛ ላይ ደግሞ ቅባቱን ጥሩ ቀጥሎ ጠላውን ልታመጣው ነው አይደል? አሁን ልተኛበት ቢኒ እንግዲህ ላት ያለው በግ ፈልጎ ነበር። ላቱን እረሳሁት እኮ ወዲያው ላኩልኝ ትላለህ አይደል? ጥግ ይዘህ ላኩልኝ። ሰውን እንደ እንስሳ ይኸውልህ፣ እንደዚህ ነው ነዱት ማለት ይሄ ነው በቃ። ሜሮን ቅባት ማለት ሲሆን ለመንፈሳዊ አገልግሎት ብቻ የሚውል የተቀደሰ ቅባት ነው። የተለያየ ማይሄ ወፈር ይላል ብያቸዋለሁ። ተቀምሞና ተነጥሮ ይዘጋጃል። በብሉይ ኪዳን ዘመን ታልመውም አለ። ከዚያም ወስደህ አንተ በምገናኝበት ድንኳን በምስክሩ ፊት ታኖራለህ። እርሱም የቅዱሳን ቅዱስ ይሆንላችኋል ካለ በኋላ ፎርጅድ ክልከላ፣ እንደ እርሱ ያለ የተሰራ ዕጣን ለእናንተ አታድርጉ፣ በእናንተም ዘንድ ለእግዚአብሔር የተቀደሰ ይሆናል። ግን ሊያሸተው ማለት ነው። ግን የሚለው ለኔ ጨመርኩት። ሊያሸተው እንደርሱ የሚያደርግ ሰው ከህዝብ ተለይቶ ይጥፋ። ዕጣኑ ከምን ከምን የተሰራው? ጣፋጭ ሽቱ ውሰድ፣ የሚንጠባጠብ ሙጫ፣ በዛጎል ውስጥ የሚገኝ ሽቱ፣ የሚሸተት ሙጫ፣ ጥሩ ዕጣን። ይሄ ዕጣኑ ከእንዲህ አይነት የሚሰራው ዘይቱም ከእንዲህ አይነት ነው የሚሰራው።
ስለዚህ በሙሴ ዘመን ብሎ ዘጸአት መጽሐፍ ምዕራፍ 28 ነው የተቀሰው። ዘጸአት መጽሐፍ ምዕራፍ 28 ይሄ እነዚህ ከተሰሩ በኋላ በካህኑ ላይ በአሮና በልጆቹ ላይ ዘይት ነው እንጂ የፈሰሰው። እነዚህ የሚናገሩት ምዕራፍ 30 ላይ ነው። 28ኛው ምዕራፍ ላይስ አሮንና ልጆቹን ካህን የሆኑ ዘንድ አምጣ፣ የተቀደሰ ልብስ ስራላቸው። ኤፉዱን በፍታውን ምናምን ነገር አድርጎ ቋድ አድርገ ስራለት። እነዚህን ሁሉ እነዚህኑ ከጭንቅላታቸው ላይ የሚያደርጉት ቅድስና ለእግዚአብሔር ሆሊነስ ቱ ዘ ሎርድ ብሎ የሚል የካህኑን ልብስ እግሩ ላይ የሚያስረው ሻኩራ፣ እንደሱ እንደሱ አይነት ነው። የደረት ኪስ እነኝን ነኝን ነው አድርግ ብሏል። የት አለ እዚህ ጋር አሁን ስለ ሜሮን ይናገራል? የለም። በጣም መንፈሴን ስለያዘኝ ነው የገባሁት። የለም ወንድሞች እናቶች። ለዚህ ራእየ መጽሐፍ ቅዱስን የማያነቡ ሰዎች ዘጸአት 28 ብሎ ይጠቅሳል። ዘጸአት 28 ላይ ሜሮን ይሰራል ብሎ ነው የሚለው። እንኳን ሜሮን አይደለም ዘጸአት 28 ላይ ያ እንኳን የተባለው ቅዱሱ ዕጣንና ቅዱሱ ዘይት የተባለው ምዕራፍ 30 ላይ ነው እንጂ የሚናገረው ምዕራፍ 28 ላይ አይናገርም። ስለዚህ ኦርቶዶክሳውያን እንደዚህ የሚናገሩትን ሰባኪያን ሁሉ የምታውቋቸው መጽሐፍ ቅዱስን ስታነቡ ነው። የሚናገሩትን ቃል አጥርታችሁ የምታውቁት ለማለት ፈልጌ ነው። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። ጥቅሱን ያለ ቦታው ይጠቅሳሉ እንደፈለገው፣ ማንም የሚጠይቅ የለም። እግዚአብሔር በሙሴ ብሏል ወገኖቼ ይላል። የቱ ጋ ምን አለ? ለሙሴ አዎ፣ እንዴ ብሏል። እውነት ነው። ታላቅ ነቢይ ነው ጌታ። በጣም የተናገረው ታላቅ የተከበረ ነቢይ ነው። ብሉይ ኪዳን፣ አዲስ ኪዳን በጣም የተከበረ ነቢይ ነው። ይህ ዘ ሜን ኦፍ ጋድ ሞሼ ታላቅ የእግዚአብሔር ነቢይ ነው። ለያዕቆብ ቤት እንዲበል ለእስራኤል ቤት እንዲበል እዘዝ እያለ ጌታ ብዙ ጊዜ ትእዛዝ ሰጥቶታል። ያላለውን አለ ይላሉ። እኔ ማናችሁም ሆኑ ማለት ነው። እግዚአብሔር ለሙሴ ብሏል ብሎ በሚል መደበቅ አትችልም። ለዚህ ነው አየህ ስትራክ ያደረገኝ ዘጸአት 28 ላይ አለ። ክብር ለጸጋው ባለቤት ይሁን። ማጭበርበር አትችልም። ዘጸአት 28 ላይ ምን እንደሚል እናውቀዋለን። ስለዚህ ዕጣኑና ዘይቱ የተሰራው ምዕራፍ 31 ላይ ባለው ነው ትእዛዙ። ምዕራፍ 28 ላይ የለም። ምዕራፍ 28 ላይ የተሰራውን ቅባ ዘይት በአሮንና በልጆቹ ላይ እንዲያፈስ ነው ትእዛዝ የሰጠው። ስለዚህ በደንብ ነቃ በሉ ወንድሞቼ እናቶቼ፣ ፕሊስ ዘመናችሁ በከንቱ አይለቅ። መጽሐፍ ቅዱስ አንብቡ። አይሁዳውያን ወንድሞች፣ ኦርቶዶክሳውያን፣ ካቶሊካውያን፣ የሰው ዘር በሙሉ የወንጌል አማኞች ወንድሞች እናቶቼ፣ እኔም ላንበብ እናንተም አንብቡ። በደንብ አዩ፣ በደንብ እዩ። የእግዚአብሔር ቃል ካለ አለ በቃ፣ ካላለስ አላለም በቃ። ያላለውን እኔ ራባይ ነኝ ብሎ ቢጨምር አንሰማው፣ ፓስተር ነኝ ብሎ ቢጨምር የራሱ ጉዳይ ነው አንሰማው፣ ጳጳስ ነኝ ቆሞስ ነኝ ቄስ ነው ብሎ ቢል የእግዚአብሔር ቃል የማይል ከሆነ የራሱ ጉዳይ ነው። ከነቀሚሱ ዞር በል ነው መባል ያለበት። ዞር በል አትቀልድ ነው መባል ያለበት። በቃ እግዚአብሔር አምላካችን ትልቅ ነው፣ የተፈራ የተመሰገነ ባለ ግርማ ባለ ሞገስ ነው። ዝም ምናምን መባል ያለበት። ያለውን ትናገራለህ፣ ያላለውን አትልም። ማነው አንተ በንጉሱ ቃል ላይ ጨማሪ የሆነ የምትናገረው? እኔስ ብሆን ማን ነኝ? ጴንጤ ሆንክ እንደሆንክ ማነህ በኢየሱስ ክርስቶስ ቃል ላይ ጨምረህ የምትናገረው ነው። አይሁድ የሆነ እንደሆነ ማን ነው? ካቶሊክ የሆነ እንደሆነ፣ ኦርቶዶክስ የሆነ እንደሆነ ማን ነው? በእግዚአብሔር ቃል ላይ እግዚአብሔር ያላለውን አለ ብሎ መጨመር። ስለዚህ ለተጻፈው ለእግዚአብሔር ቃል ታማኞች እንሆን። ያን ስናደርግ እግዚአብሔር እንፈራለን። ወንድሞች እናቶች፣ በሚመጡት ዘመናት ላይ እግዚአብሔር የሚያከብሩትን ያከብራል፣ የሚያዋርዱትን ደግሞ ያዋርዳል። እግዚአብሔር ከሰማይ ሲያየው ደስ የሚሰኝበት ትውልድ መሆን ትፈልጋለህ ብራዘር? መጽሐፍ ቅዱስን በግል አንብብ፣ አጥና፣ እናስ ለዛ ለእግዚአብሔር ቃል ቁም። ብዙ ጊዜ ብላችሁ ይህችን ቃል ልናገር። አይ ብሩኬ ነካካኝ እኮ በቃ መተኛ ሰዓት ላይ ሎክ። ወገኖች አንተን ለእግዚአብሔር ፖሊስና ጠበቃ ያደረገህ ማን ነው ብለው የሚሉ ሰዎችን አትስሟቸው። ምን ማለት ነው ፖሊስና ጠበቃ ማለት? ፖሊስ ማለት እንደዚህ ጸጥታ አስከባሪ ምናምን ነገር ማለታችሁ ነው? አንተ ለእግዚአብሔር ቃል ለምንድን ነው ጥብቅና አንተ እግዚአብሔር ጥብቅና ቁሙልኝ ብሎዋል ወይ ብለህ ይለ። እኔ ለእግዚአብሔር ጥብቅና ቆማለሁ ብራዘር። በደንብ ስሙ፣ የምትቀዱ ሰዎች በደንብ ቅዱ። የኤልያስ አምላክ ከእኔ ጋራ ነው። በደንብ ነው የምቆመው ለእግዚአብሔር ጥብቅና፣ ለእግዚአብሔር ቃል። ትቀልዳለህ እንዴ? ለእግዚአብሔርም ጥብቅና እቆማለሁ። ቁሙልኝ ብለሃል ወይ ብለህ ብትለኝ አዎ ቁምልኝ ብሎኛል። ኦኬ በምን ጉዳይ?
በምን ጉዳይ? በሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 28 ላይ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ ብሏል። የእግዚአብሔር መንጋ ላይ ዝም ብለህ ያልሆነ ትምህርት አስገባለሁ ብለህ ትል እንግዲህ ይሁና ምን እናደርገዋለን ብዬ እያላዘንኩ ዝም አልልህም። ለመንጋውና ለራሳችሁ ተጠንቀቁ ብሎናል። ኤጲስቆጶስ የሆንበት የተሾምንበት አገልግሎት ለእግዚአብሔር ቃል ተጠነቀቃለሁ። የእግዚአብሔር ቃል ላይ እያመጣህ እንደፈለክ የሆነ አተላ ስትደፋ ይሁና እንግዲህ እኔ ለእግዚአብሔር ፖሊስ ማን አደረገኝ ዝም ብዬ እንደው ጥጌን ይዤ ብቀመጥ ምናምን ነገር ብዬ መድኃኔዓለም ምስክር ነው አላልፍህም ስልህ አላልፍህም። እኔ ለእግዚአብሔር ቃል ጠበቃ ነኝ ወንድሜ፣ ለእግዚአብሔር መንግስት ጠበቃ ነኝ። ጠበቃ ነኝ ማለት ምን ማለት እንደው ታውቃለህ? እከራከርሃለሁ ማለት ነው። እጨምራለሁ ብለህ ብትል አባቶቼ ሐዋርያት የተናገሩት አባቶቼ ነቢያት የተናገሩት ጌታዬ ኢየሱስ ክርስቶስ የተናገረበት ላይ አንተ ልጨምር ማነህ? ጢማም ወንድ ማለት ነው። አንቺስ ብትሆኚ እኔስ ብሆን ማን ነኝ? አያ ለእግዚአብሔር እንዳንቀና እግዚአብሔር በሰጠን ነገር ለእግዚአብሔር ቀናኢ እንዳንሆን እንኳን አድርገው አንተን ለእግዚአብሔር ፖሊስ ማን አቆመ? ጌታ ጥብቅና አይፈልግም፣ ጌታ ሞገስ አይፈልግም ብለህ ማን ጌታ ተከራካሪ አይፈልግም ይላል። ብራዘር እከራከራለሁ ስልህ እከራከራለሁ። እነ ነቢዩ ኤልያስ እኮ ከባኦል ነቢያት ጋር እኮ ሲከራከሩ ነበር አይደል እንዴ? ቀርሜሎስ ተራራ ላይ ስብሰባ አድርጎ የዛሬ 2800 ዓመት ላይ እኮ ማለት ታሪክ ይፋረዳ። የዛሬ 2800 ዓመት ላይ ቅድመ ልደተ ክርስቶስ 800 ዓመት ላይ ቴስቢያዊው ነቢዩ ኤልያስ እስራኤል ሁሉ በሙሉ ማለት እስክትችል ድረስ ከጥቂቶቹ በስተቀር ለአምልኮተ ባዕድ እና መጣ ድንገት እናቱ አታውቀው፣ እናቱ አትታወቅ፣ አባቱ አይታወቅ፣ ግን ሰው ነው። ብቅ አለልህ እና ይከራከር ጀመር ኤልያስ ከማ ጋር? ከእስራኤል ጋር። ይሁዳ ሲሄድ ይከራከራል፣ ሰማርያ ሲወርድ ይከራከራል። ምንድን አንተ የሚያከራክር ከሰው ጋር ምንድን የሚያጨቃጭቀው ኤልያስን? አምላካችንን እግዚአብሔርን ቀለዱበታ። በምድሪቱ ላይ የተሰለፉ የአሽራና የአጸድ ነቢያት የተባሉት ማለት ነው። የአጸድ ማለት ዛፍ ቅቤ የሚያስቀቡ አሽራ የምትባል ጣዖት አምልኮ ነቢያት ነበሩ። ያቺ ምናምንቴ ሴትዮ ከሊባኖስ ይዛ የመጣችው ማለት ነው። ይሄ አካብ የሚባል ከርፋፋ እስራኤላዊ ህጉን ጥሎ ሄዶ ከአሕዛብ ሴት ጋር ተጋብቶ ይዞ መጣ ሴትየዋን። እሷ ደግሞ ከእናቴ ከአባቴ ምናምን ነገር ብላ የምትለው ከራማዋን ውቃቢዋን ሁሉ ሰብስባ እንደምትመጣ ማለት ነው። አንዳንዶቹ ማለት ነው አንገልብስ ጨሌ ምናምን ቆሌ አድባር ትቀበለሽ ምናምን ነገር ተብሎ የሚመረቁት አለ አይደል? ልክ እንደዛ ነው። ያቺ ሴትዮ ይዛ መጣች፣ ኤልዛቤልም ትባለዋ ገባች ወደ እስራኤል ምድር መጣች፣ የንጉስ ሚስት እየተባለ ማለት ነው። ግን ስትመጣ ባዶ እጇን አይደለም የመጣችው፣ የአባቷን ጣዖት በዓል የሚባለው ነው ይዛ የመጣችው። ኤት ባል ይባላል አባቷ፣ ሲዶና ቤት ናት። ይዛው ገባች ወደ እስራኤል ምድር። በቃ ሚስቱ ነች፣ ህጋዊ ሚስቱ። አትጋባ ብሎ ያለው መዓት እኮ ነው የሰበሰቡብን፣ ታውቃለህ። መዓት አይልም እኮ እግዚአብሔር። የተቀደሰውን ህዝብ የተቀደሰውን ዘር ከአሕዛብ ጋር አታዳቅል ብሎታል። ሚስቶች ሴቶቻቸውን ለእነሱ አትውሰዱ፣ የአሕዛብን ሴቶች እናንተም ልጆቻችሁን ለእነሱ አትዳሩ ብሏል። ምክንያቱም ልባችሁን ወደ ጣዖታት ያዘነብላሉና። የሰለሞን ትልቁ ስህተትም ይሄው ነበር። ማነሽ ሙዬ ነይ እስኪ አስጨርሽኝ ብሎ ይላል ከግብፅ ኮረዳዎች ሲያይ። ሶል ሶል ማለት ይህ ንጉሱ የዳዊት ልጅ ማለት ነው። ከሞዓባውያንም ሴቶች ሲያይ የዚችማ ድንጉላ ንባደ የምትመስለው እያለ ዳሌ እንደ ሰንጋ ነጋዴ ዳሌ እያየ ነበር ሰለሞን ይሰበስበ የነበረው። መዓት መጣበታ በራሱ ላይ ማለት ዘመኑን ፍጻሜ ያበላሸበት ይዲዲያ የተባለ የተባረከ የእግዚአብሔር ሰው ልኮ አንዳ ነጋዴ መስል ሴቱን እያየ ከሞዓብ ከአሞናውያን ከሲዶናውያን ከሊባኖስ ሁሉ ምን ያላስጠራዋል? ወዳጄ ሆይ ነይ ከሊባኖስ ነይ፣ ከገለዓድ ተራራ እንደሚወርድ ነው ፀጉርሽ አረዛዘሙ እያለ መሐሌ መሐሌ ሰሎሞን ላይ ግጥም በግጥም አደረገው። ጌታ እኮ አላለም ወንድማችን ሰለሞን ምን ነክቶ ነው አቦተኛ ነው ብሎ የሚል የሰው አይን ከማየት ጆሮም ከመስማት ብሎ ያለው አይነት ማለት ነው። ሰበሰበ ሳዱላውን ሁሉ ማለት ነው። እና ክርክር ነበረው እግዚአብሔር። ኤልያስ ነው ድንገት ተነስቶ እስራኤልን ቀጥ አደረገው አልኩ፣ በአንድ እግሩ አቆመው።
ለእግዚአብሔር የቀና ሰው። አሁን ኤልያስ ለእግዚአብሔር ጠበቃ ነበርም ለይ ጠበቃ ይከራከራል ነበርም ለይ ሆ ሰብስብልኝ አለ ወደ ቀርሜሎስ ተራራ እንወራረዳለን አለ። እንደዚህ አይነት ጀግና ሆነ አሟሟት ያባቶችን ሞት ሞተ አለ። እዚህ ዝም ብለህ አንተ ጌታ ጠበቃ አይፈልግም እያልክ አታላዝልብኝ። በደንብ ነው ታዲያ ምን ልታደርግ ነው አገልጋይ የሆንከው? በክርስቶስ ኢየሱስ ጤናማ ትምህርት ላይ ተረት አምጥተው ሲቀላቅሉ አባቶቻችን ነቢያት ያላሉትን አለ ብለው ሲሉ ሐዋርያቱ በጻፉት ላይ እንደፈለገ እያወጣ እንደፈለገ ሲናገር አንተ ለእግዚአብሔር ጠበቃ አይደለሁም ብለህ ትላለህ እንዴ? እኔ ያለሁለት አልኩ እኔ ያለሁለት እኔ ያለሁለት የዘመኔ ቁጥር ይለቅ አልኩ እኔ ያለሁለት እሱ በሰጠኝ ጸጋ እኔ ያለሁለት በራሴ አቅምና እውቀት ጥበብና ችሎታ የሚሰራ አይደለም ግን እኔ ያለሁለት ወልፊት የለም እኔ ያለሁለት መጽሐፉ ላይ አንድ ጨምራለሁ ብለህ ካልክ ንቅንቅ አላረግህም እሞግታለሁ ላብ በላብ እስክትሆን ድረስ አይ አትከራከሩ ተብሎ ተጽፏል ምናምን ነገር ደግሞ ብለው የሚሉ አንዳንድ ደግሞ ቂሎች አሉ የቱ ጋር አትከራከሩም ተብሎ የተጻፈው ቆይ ላሳያ አምጣ ኤርሚያስ ኤርሚያስ አምጣ ሐዋርያ ሥራ መጽሐፍ ምዕራፍ 15 ቁጥር 2 ማንም ያመጣልኝ አንድ ደግሞ በጣም በመንፈስ ቅዱስ የነደደ ጀግና ሐዋርያ ደግሞ እዛ መተው ከኢየሩሳሌም ወርደው ወደ አንጾኪያ ሄደው የሙሴን ግት ተጠብቁ ዘንድ ኢየሱስ ጌታ ነው ብሎ ማለት ብቻ አይደለምና የሙሴን ግት እንዲጠብቁ ልታዟቸው ግድልሏቸው ይገባል ብሎ ሲል አንድ አይቶ ማልፍ ለእግዚአብሔር መንግስት የቀና ከናቱ ማጸን ጀምሮ ለዚህ ዓላማ የተወለደ የተፈጠረ ሃሌሉያ ሃሌሉያ ጳውሎስም ይባል አታመጡትም ወይ ሐዋርያ ሥራ መጽሐፍ ምዕራፍ 15 ቁጥር 2 እየጠበቁ ነው ማልፍ አልኩ ማልፍ ጳውሎስ አንተ ምን ያከራክራል አትከራከሩ ተብሎ ተጽፏል ምናምን ብለህ ብትለው አያልፍም ሐዋርያ ሥራ መጽሐፍ ምዕራፍ 15 ቁጥር 2 ከረዘመም ቶሎ አምጡት ወንድሞ ቆራርጣችሁ ኦኬ አላየ ለእግዚአብሔር ተከራካሪ ሆነ ለእግዚአብሔር ተከራካሪ ሆነ ምን ሆናችሁ ረጅም ነው ቆርጠሽ አምጪው አህቴ በእነርሱና በጳውሎስ መካከል ብዙ ጥልና ክርክር በሆነ ጊዜ ብሎ የሚለውን ቃል አምጪልኝ እህትዬ አያው ብዙ ጥልና ክርክር በሆነ ጊዜ ቴንኪው ቅመምት በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከነርሱም አንዳንዶቹ ወደ ኢየሩሳሌም ወረዱ ይላል ወደ ዋናዎቹ ሐዋርያት ነገሩን ልባት ማግኘት አለበት ብለው ለምንድን ነው ጳውሎስ የሚከራከረው እዚህ ሰው በኢየሱስ ክርስቶስ ካልሆነ በስተቀር መዳን አይችልም ብሎ የሚለውን ወንጌል የሰበከውን ወንጌል የለም የሙሴን ሕግ ደግሞ ከገረዛችኋቸው ይድናሉ ብሎ የሚሉ እግዚአብሔርም ሐዋርያቱም ያላኳቸው ሰባኪያን ወጥተው ወደ አሕዛብ ወርደው ሰበኩ እና ምን ኢየሱስ ጌታ ነው እያላችሁ እንደ ፌንጣ መፈናጠር አያድንም አይነት ነገር እያሉ ማለት ነው። ጳውሎስ የሰበከውን ወንጌል እያቃለሉ የሚሰብኩ ሰባኪዎች ሲመጡ ጳውሎስና በርናባስ በአንድ በኩል እነዛኞቹ በአንድ በኩል ሆነና ክርክር ብዙ ጥልና ክርክር ግብ ግብ ዱላ ነው እንጂ አልተደባደቡት ጥል ሁሉ ነበር። ብራዘር እንጣላለን ስልህ መድኃኔ ዓለም ምስክር ነው እጣላለሁ ስልህ በእግዚአብሔር ቃል ላይ ጨምሬ እንደፈለገኝ ፋንናለሁ ብለህ ካልክ እጣላለሁ ማስለተጣላ ቅዱስ ጳውሎስ እና በርናባስ ይሆና እንግዲህ ብለው አላለፉ። አባቶቻችን አየ እየተጣሉ ጉባኤ ሰርተው ማለት ነው ጉባኤ ሰርተው ለጅራ አየ ለቀን አልተገዛንላቸውም ብሎ ያለው የኔ አባት ሐዋርያው ቅዱስ ጳውሎስ እፊቴ ያየሁት ይመስለኛል። ብዙ ጊዜ ስናገር በእውነት እፊቴ እንደ በመንፈሳዊ አይኔ ያየሁት ነው የሚመስለኝ። ጀግና ቆፍጣና ሐዋርያ ለወዱ ማይኖር ለሐሰተኞች ለቆ ማይገዛ ተጣሏቸው። ማን ያለዋል? አባቶቻችን ሊሸከሙ የማይችሉትን ደግሞ ቀንበር አምጥታችሁ እዚህ የምጭኑት ዞር በሩ አላቸው። ዞር በሩ አለ። አየ እኔ የማውቃቸው እነ ኤልያስን ነው። እኔ የማውቃቸው እነ ቅዱስ ጳውሎስን ነው። በእግዚአብሔር ቅናት እቀናላችኋለሁ ብሎ ይላል። ማቀና አለ ጳውሎስ። አሁን አንተ ነህ እንዴ ለቤተ ክርስቲያን የምትቀና ብለው ደግሞ የሚሉ የሚያላዝኑ ጴንጤዎች ደግሞ አሉ። አሁን እኔ የምቀና ይኸውልሽ እህትዬ እየሰማሽ ነው። እኔ የምቃ ነው። አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ። ጌታ ይባርክሽ። አርፈሽ ቁጭ በይ። ያልተሰጠሽን ኬት ታመጫዋለሽ? ለክርስቶስ ቤተ ክርስቲያን ቅዱስ ጳውሎስ ነበር እቀናላችኋለሁ፣ ለአንድ ወንድ እንደታጨች እንደ ንጽሕት ድንግል አድርጌ ለክርስቶስ ላጫችሁ
እባብ በተንኮሉ ሔዋን እንዳሳታት ሐሳባችሁ ተበላሽቶ ከክርስቶስ ካለ ንጽህና ላይ እንዳትጎድሉ ብዬ እና እቀናለሁ። ማ ቀናለ ጳውሎስ? ኧረ ይቀናል ብራዘር። የእግዚአብሔር ቅናት እና ጳውሎስን ይልኛ መጽሐፉ ላይ ጨምራለሁ ብሎ ብትል ንቅንቅ አያደርግም። እንዲህ አይነት እኮ አገልጋዮች ነበሩ። አንተ ይህ ዝም ብሎ ፈሽፋሽ ሁሉ ተነስቶ እኮ ነው። ሐዋርያ ነኝ ይላል፣ ነቢይ ነኝ ይላል፣ ፓስተር ነኝ ይላል፣ ወንጌል ሰባኪ ነኝ ይላል። የማንም ፈሽፋሽ እኮ አልኩ። ጦርበል በደም የመጣ ወንጌል ላይ ሲነግዱ ሲቀልዱ ዝም ብለን አናይም። ኤልያስ ድንገት ነው የተነሳው ስል ድንገት ጌታ ራሱ ወደ ዮርዳኖስ ልኮት ሄደ። ዮርዳኖስ የኮረስ ፋፋ ውስጥ ተደበቅ ብሎት በተደበቀበት በተሸሸገበት ዋሻ ጌታ መጣ። አላያችሁትም? እሳት ሆነ። የለም ትንሽዬ ነፋስ ሆነች። የጌታ ድምፅ በዚህ ምን ታደርጋለህ ብሎ የሚል ቴስቢያዊ ኤልያስን ጠይቃል። ምን ታደርጋለህ ሁላላ ነው በደል አይሆንም እንዴ? አንተ ስንቱን እንኳን የማይረባውን ስንናገር ኖረናል። በኦርቶዶክስ ና ኤልያስ ተናገር። የኔ አባት የእናንተን እጣ የደረሰኝ እግዚአብሔር ምስክር ነው። ካገለገልኩ አይቀር የዘመኔ ቁጥር ይለቅ። አንተ ኤልያስ ና እስኪ ንገረን። ለእግዚአብሔር የቀናው ከርታታው ነብይ ግን አንበሳ ነው አልኩ። አንበሳ ነው። በመገለጥ ተራራ ላይ ከሙሴ ጋር መጣ እኮ ጌታ ኢየሱስ ጋር። ደስ አይልም? የአባቶች አምላክ ለዘላለም ስም ይባረክ። እሺ፣ ምዕራፍ 19 ተመለሳለሁ። እዩን ቅባልኝ አለው። በዚህ ምን ታደርጋለህ? ቆይ ልጄ ታብሌት ስለምትጫወትበት እንትን ይልብኛል። ጌታ ኢየሱስ ለዘላለም እሺ ጌታዬ፣ እሺ የእኔ አባት፣ እዚያም ወዳለው ዋሻ መጣ፣ በዚያ አደረ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። መልሱን ይዩት፣ የነቢዩን መልስ። የነብዩን መልስ የቶ ወንድሞቼናቶች ማነው እንደዚህ ማነው ለእግዚአብሔር እንደዚህ የሚልለት ማነው? በዚህ ትውልድ መካከል ለእግዚአብሔር እንዲህ የሚልለት ማነው? ለእግዚአብሔር ክብር ለእግዚአብሔር ለስሙ ክብር ማነው እንዲህ የሚልለት? ኤልያስ በዚህ ምን ታደርጋለህ? እዚህ ዋሻ ውስጥ ምን ታደርጋለህ? ምንድነው የምትሰራው? ቲክቶክ ላይ ምንድነው የምትሰራው? ሶሻል ሚዲያ ላይ ምንድነው የምትሰራው? ቤት ከፍተህ ምንድነው የምትሰራው? ምን ታደርጋለህ? ምን እንል ይሆን እኛ እንደ ኤልያስ ቢጠይቀን ጌታ ምን ታደርጋለህ የሚል ድምፅ መጣ። የነብዩ መልስ ይሁት። እርሱም ለሰራዊት አምላክ ለእግዚአብሔር
እጅግ እጅግ ቀንቻለሁ። እጅግ ቀንቻለሁ። ለሰራዊት ጌታ ለእግዚአብሔር ለሰራዊት ጌታ ለእግዚአብሔር ለሰራዊት ጌታ ለእግዚአብሔር ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። እንዲህ የሚሉ እግዚአብሔር ውስጣቸው ሰዓት የጨመረባቸው ሰዎች አላችሁ አሉ። እየመጣችሁ ዝም በሉ አትበሉን። እሺ ነገሩ የማናችሁንም ድምፅ ሰምተን ግብ አንልም። ዝም አለ ማስመሬ ልንገራችሁ፣ ዝም አለ የማንንም ድምፅ ሰምቼ ማለት ነው። እሱ ዝም በል ብቻ ካለኝ ነው ዝም ምለው። እጅግ ቀንቻለሁ። ለምን ቀና? ምን አገባህ? እኔ አለሁ አይደል እንዴ ለመንግስቴ ምናምን ነገር አላለው። ለምን ቀና? ኤልያስ ሲዘረዝረው የእስራኤል ልጆች ቃል ኪዳንህን ጥተዋልና። ይህም ብቻ አይደለም፣ መሰዊያዎችህን አፍርሰዋልና ለአንተ ስም የሚሰዋበት መሰዊያ ላይ እሱን አፍርሰውታል። ከዛስ ነቢያትህን በሰይፍ ገድለዋልና ስምህን ጠርተው የያዕቆብ አምላክ እንዲህ ይላል ብለው የተናገሩ ነቢያትህን ፈጇቸው፣ ጨረሷቸው። ገለዋቸዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ። ከዛስ ይኸው ጌታ መጣ። የኔ አባት ለዘላለም ስም ይባረክ። እርሱም ውጣ፣ በተራራው ላይ በእግዚአብሔር ፊት ቁም አለው። እነሆ እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ። ተራራን የሚሰነጥቅ ነፋስ ነው የነፈሰው። አለቶቹንም ሰባበረ፣ እግዚአብሔር ግን በነፋስ ውስጥ አልነበረም። ተራራን የሚሰነጥቅ ነፋስ መጥቶ? አዎ አልነበረም። ከእርሱም በኋላ የምድር መናወጥ ሆነ። እርዝኩዌክ ማለት ነው። እግዚአብሔርም በምድር መናወጥ ውስጥ አልነበረም። ክብር ለስሜ ይሁን። ከምድር መናወጥም በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ፣ የመንፈስ ቅዱስን ድምፅ የምትሰሙ ወንድሞችና እህቶች ታውቁታላችሁ። ትንሽ የዝምታ ድምፅ ሆነ። ኤልያስ ያንም በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ። ያውቁታል፣ የእግዚአብሔር ልጆች ታውቁታላችሁ። በጣም ነው የማውቀው ይህን ድምፅ፣ በጣም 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 ነው የማውቀው ወንድሞች፣ በጣም ነው የማውቀው። ትንሽ የዝምታ መንፈስ ቅዱስ ሲናገር በሚያስፈራ ትልቁ ጌታ በሚያስፈራ ቃል ቢናገር ፊቱ መቆም ስለማንችል ትንሽ የዝምታ ድምፅ ሆነ። ኤልያስ ያን ጊዜ በፊቱ መጎናጸፊያውን ሸፈነ። ገብቶታል ነቢይ ስለሆነ። መጥቶም በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? ሁለተኛ ማለት ነው የሚል ድምፅ ወደ እርሱ መጣ። እርሱም ለሁለተኛ ጊዜ ሲመልስ ኤልያስ እዩት። አሁን ሰው ለሃይማኖት ተቋሙ ነው የሚቀነው። ኤልያስም ቆመ፣ መጣለት፣ መለሰና አሁንም ሀሳቡን እንኳን አልቀየረም። ኤልያስ የሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንን አፍርሰዋል፣ መሰዊያዎችን አፍርሰዋል፣ ቃል ኪዳንን ትተዋል፣ መሰዊያዎችን አፍርሰዋል፣ ነቢያትን ገለዋል፣ እኔም ብቻዬን ቀርቻለሁ፣ ነፍሴ ሊወስዳት ይሻል። ከዛ ጌታም እንዳለው ታውቃላችሁ። እግዚአብሔር ማለው ሂድ፣ በመጣህበት መንገድ ወደ ደማስቆ ወደ ምድረ በዳ ወደ ደማስቆ ተመለስ፣ ከዚያም በደረስ ጊዜ በሶርያ ላይ ንጉሥ እንዲሆን አዛሄልን ትቀባልኛል አለው።
ማቀናልኛለህ ለኔ አለው እንዴ? እጅ ቀንቻለሁ እጅ ቀንቻለሁ ያ ማቀናልኛለህ እኔ ለመንግስቴ እኔ ለቤቴ መቻነስኩና አለው ጌታ አላለው። እየመጣችሁ እግዚአብሔር ፖሊስ የለውም ብላት በለኝ የራስ ጉዳይ ነው አንተ ፖሊስና አንተን ህብረተሰብ መፈለግ ትችላለህ። እኔ ግን ለእግዚአብሔር ቃል ጠበቃው ነኝ የእግዚአብሔር ቃል ጠባቂ ነኝ አልኩ። በተሾምኩበት በወንጌል አገልግሎት በእግዚአብሔር መንግስት ላይ የሚቀልዱ ሰዎች ካሉ በዘመኔ ይሞግታል። ከምትንቀኝ ከረኛው ከኤርሚያስ ጋር ልዑል አምላክ እግዚአብሔር እጁ አለች። እንተዋቸው እንደፈለጉ በእግዚአብሔር ቃል ላይ ሲዋሹ ባይዘው ይሄ ነብይ ተሰብኮ ነው ጌታን ተቀበልኩት ማለት ይችላል። በዚህ ነብይ ቃል ነው ድኛ የቀረውት የመጀመሪያ ቀን የሰማውትኝ ስለዚህ ነብይ ሲሰበክ ነው። ምን ትጉትግ ያረጋል ብለ ካልከኝ ምንም አይደለም። ሚስቴን አለካ ልጆቼን ንብረቴን አለካ ምን ያገናኘናል? እዚህ እግዚአብሔር ላይ ቃል ላይ ግን እቀልዳለሁ ብለህ ካልክ ግን ለቀን አንገዛልህም። መድኃኒዓለም ምስክር ነው አልኩ። ስጋዬን ለሰማይ አሞሮች እየቆራረጥ ትሰጠዋለህ፣ ከፈለክም ልትበላው ትችላለህ። ይህ ግን እንሞግታለን እንሞግታለን ስልህ ሁለተኛው ደግሞ ያ በመንፈስ ቅዱስ የሰከረ ሐዋርያ አንዳንዶች ከይሁዳ ወረዱና እግዚአብሔር ውረዱ ሳይላቸው ሐዋርያቱ ውረዱ ሳይላቸው እንደ ሙሴ ሕግ ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ጀመራል። ምን እንደ ሙሴ ሕግ ካልተገረዛችሁ ትድኑ ዘንድ የዘላለም ሕይወት የምታገኙት የስጋ ሸለፈታችሁ በመቆረጥ ነው አሉ። አረ ጳውሎስ በኢየሱስ ክርስቶስ ነው መዳን ያለው ብሎ ሰብኳል። አቦሱን ተውታ እኛ የምንነግራችሁ ለምን አሰሙም? የሙሴን ሕግ ማሳት ትቀበሉ እንደዚህ ዝም ብላችሁ የዘላለም ሕይወትን የምታገኙ አይምሰላችሁ ብለው የሚሉ አሳች ሰባኪያን ወጡና ሰበኩ። ከዛስ ይህን እንደሰበኩ ጳውሎስና በርናባስ ሰሙ። ከዛ እንግዲህ ሰው የተገለጠለትን ያህል የሚሰብከው የሚያስተምረው ሰው በደረሰበት ይመላለስ ተብሎ ተጽፎ የለ እና እነሱም በተመላለሱበት በደረሱበት ይመላለሱ እኔም በደረስኩበት እመላለሳለሁ እና እንግዲህ ይሁና ብሎ አላለም ጳውሎስ። ከዛስ ወንድሞችን ያስተምሩ ጀመር። ጳውሎስና በርናባስ ሰሙ። ከሰሙስ በኋላ በእነርሱና በነማ በእነዚህ ሰባኪያንና በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ በጣም ብዙ ጥል፣ ክርክር፣ አምባጓሮ ተነሳ። የት ቸርች ውስጥ? ለምን የመዳን ጉዳይ ነው የተነሳው። ብራዘር የሙሴን ሕግ ካልተገረዛችሁ አትድኑም ትላለህ እንዴ አንተ? አቤት እንኳን ጫፉን አይደለም ለምን ሙሉ በሙሉ ቆርጠው አይጥሉልህም? ጌታ የሰጠህን መራቢያህን ማለት ነው ገንጠለው ከነ ማንጠልጠያ ጭምር ከነ ቃጭሉ ብለህ እንዳልከው ለምን ጠርገው አያስወግዱልም? አውላላ ሜዳ ለምን አያረጉትም? አትድንም ስልህ ካልተገረዛችሁ ብለው የሚሉ ሰዎች አሉ። ምንም ለምልክትነት እንኳን እስካይቀር ድረስ መድምደው ለምን አያነሱልህም? ሙሉ በሙሉ ከነ ቃጭልህ ጭምር አትድንም። መድኃኒዓለም ምስክር ነው፣ አትድንም። ታስፈራራላችሁ እንዴ በግርዘት እንዴ ጳውሎስ በአጭር ቃል ብራዘር ለምን በሙሉ ስልብ አያደርግህም አልኩ። አትድንም። በዛ ሴቶችም ከፈለጋችሁ ሂዱ፣ የሚቆረጥ ነገር ካለ ቆርጠው ይጣሉላችሁ። በመቁረጥ በመገረዝ ድነት እንዴ ኢየሱስ ክርስቶስ ደም ላይ እኮ እየቀለዱ ነው እነኚህ ሰዎች። እና ጳውሎስ ይሁና እንግዲህ ምን እናደርገዋለን፣ እናንተም መረዳታችሁን እኛም መረዳታችን ምናምን ነገር ብሎ አላለም። ብዙ ጥልና ክርክር በሆነ ጊዜ ይላል እንጣላለን ስልህ ወድሜ እንጣላለን ኢየሱስ ላይ ደርባለሁ፣ ለጥፋለሁ፣ ደርታለሁ፣ ሰፋፋለሁ ብለህ ካልክ ወግድ ነው ትባሉ። ወግድ ወግድ፣ የምን ቀልድ ነው? እንኳን ቅንጭብጫቢውን ግንዱን ለምን ቆርጠው አይጥሉልህም? በዛ መዳን የለም አለ ጳውሎስ። እናስ ብዙ ጥልና ክርክር በሆነ ጊዜ ጳውሎስና በርናባስ ከነሱ አንዳንዶች ሌሎችም ሰዎች ወደ ሐዋርያት ወደ ሽማግሌዎቹ ወደ ኢየሩሳሌም የወጡ ዘንድ ነገሩ ተቆረጠ፣ እልባት አላገኘም ማለት ነው። ክርክሩ በጳውሎስና በርናባስ በአንድ በኩል እነዚያኞቹ ደግሞ እነ መምሬ እንቶኔ በሌላ በኩል ሆነው ማለት ነው። እና ይሄ ነገር እልባት ማግኘት አለበት። የት እንሂድ? እንግዲህ ኢየሩሳሌም እንውጣ፣ ዋናው እሺ፣ እንሂድ እንሂድ ተባብለው ወጡ።
ከቤተ ክርስቲያን በመንገድ እየረዳቻቸው እነርሱም የአሕዛብን መመለስ እየተረኩ በፊንቄና በሰማሪያ አለፉ። ወንድሞችም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌው ተቀበሏቸው። እግዚአብሔርም ከእነርሱ ጋር ያደረገውን አወሩ። ከፈሪሳውያን ወገን ያመኑት አንዳንዶች ተነስተው ትገርሷቸው ዘንድ የሙሴን ሕግ ተጠብቁ ዘንድ ታዟቸው ዘንድ ይገባል አሉ። እነዚህም ሌሎቹ ግብዞች ናቸው። ማን ያለ ይህንን? ከአሕዛብ የዳኑትን የሙሴን ሕግ እንዲጠብቁ ብሏል ጌታ? አላለም። ሐዋርያትና ሽማግሌዎች ስለዚህ ነገር ለመማከር ተሰባሰቡ። እሰየው ትውልድ አለ ማለት ነው። ስብስብ እሺ፣ ቁጭ በሉ። ጳውሎስ ቁጭ በል፣ በርናባስም ቁጭ በል፣ እናንተም ሲቅሽቅሽ አትበል፣ ቁጭ በሉ አሉ አባቶች መጥተው ሐዋርያቱ ባሉበት። ከብዙ ክርክርም በኋላ ብዙ ክርክር እዛም ሆኖ ጴጥሮስ ባለበት እና ያዕቆብ እና ዮሐንስ አማዶቹ ባሉበት ከብዙ ክርክር በኋላ ጴጥሮስ ተነስቶ ይላል። ቆይ ጴጥሮስ ከመነሳት በፊት ብዙ ክርክር ሆነ። ሲከራከሩ ዝም ብሎ እንትን አይደል፣ በቃ እኛ እንትን አባቶቻችን ምናምን ነገር ብለ አምጣ ነው ከቶራው አምጣ ነው ብሎ የሚለው ሙሴ ማን ነው? ጳውሎስ አምጣ ቶራው ላይ ይላል። እንደዛ አይልም። ካላለስ እግዚአብሔር የወደቀችውን የዳዊትን እንኳን አነሳለሁ ብሎ አላለም? እኔ በነቢያት አለ። ቆይ ያዕቆብ የሚናገረው እኔ እንዳላበላሸው። እሺ ፒተር ይቀጥልልኝ። ጴጥሮስ ተነስቶ እንዲህ አላቸው። ከብዙ ክርክር በኋላ ጦፍ አልኩ፣ ጉባኤው ነደደ በአንድ እግሩ። ዝም ብሎ ወንቶ ፈንቶ አይደለም የሚወራው። ብያለው እመነኝ የሚባል አይደለም። ቅዱሳት መጽሐፍት እየተገለጡ ማለት ነው አሏቸው። ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ አለ ጴጥሮስ ብድግ ብሎ። ሌሎቻችሁ ተረጋጉ እያለ ነው። ተረጋጉ። እሺ ልብን የሚያውቅ አምላክ ለእኛ ደግሞ እንደተሰጠን መንፈስ ቅዱስን በመስጠት መሰከርላቸው። ለማ ለአሕዛብ ምን ልትል ነው ጴጥሮስ? ፈጠን አድርገው ልባቸውን በእምነት ሲያጸና በእኛና በእነርሱ መካከል ልዩነት አንዳች አለየም ይላል። እሰየኔ ንጉስ አየ፣ በአይሁድና በአሕዛብ መካከል አንዳች አለየም ይላል። ድነትንም መንፈስ ቅዱስን በመስጠት ለሐዋርያቱ በበዓል አምሳ እንደሆነ ሁሉ ለቆርኔሌዎስን ቤት እኮ ቃሉን ሲሰሙ ገና ልባቸው ማነው ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። ሃሌሉያ አትልም? እንግዲህ አባቶቻችን እኛ ልንሸከመው አባቶቻችንና እኛ ልንሸከመው ያልቻኑን ቀንበር በደቀ መዛሙርቱ ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? አላ ጴጥሮስ የጳውሎስን ሐሳብ ደግፎልህ ይኸውልህ ሲናበቡ፣ ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እነርሱም ደግሞ ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። እንደ እነርሱ እንደ አሕዛብ አሕዛብም እንደኛ ነው የሚያምኑት፣ እኛም እንደ አሕዛብ ነው የምናምነው። ከዛስ ህዝቡ ሁሉ ዝም አሉ ይላል። እንዴት ጳውሎስ ተናግሮ በርናባስ ተናግሮ ጴጥሮስ ጨምሮበት ማን ዝም? ዝም ካሉ በኋላ ሌላኛው ደግሞ ብድግ አለልሃ፣ ያዕቆብ የሚባለው ያኔ ገና አንገቱ አልተቆረጠም፣ የዮሐንስ ወንድም የዘብዴዎስ ልጅ የነጎድጓድ ልጆች ከተባሉት መካከል አንደኛው አልኩ፣ የፋሽፋሻ ያልሆነ ሐዋርያ፣ ጀግና የሆነ ሐዋርያ ብድግ አለልህ። ጴጥሮስ ጨርሶ ሲናበቡልኝ ይልኝ እሱ ደግሞ ቀጠለና ያዕቆብም እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ አለ። እንሰማሃለን አንተን ያልሰማን ማን እንሰማለን? ያዕቆብ እግዚአብሔር ለስሙ የሚሆኑን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል ይላል። ጴጥሮስም ማለት ነው። አየህ እንዴት ሪስፔክት እንደሚያደርጉ። ሃሌሉያ! እንደዚህ የሚቀባበሉ የሚናበቡ አገልጋዮች ስምዖን ጴጥሮስ ማለት ነው ተርኳል። እንዴት ከአሕዛብ ይወስድ ዘንድ እግዚአብሔር ለስሙ የሚሆኑ ወገን ከአሕዛብ ይወስድ ዘንድ ተርኳል ካለ በኋላ የጴጥሮስን ቃል በነቢያት ቃል ሲያስማማው ይልኛ ያዕቆብ ከዚህም ጋር የነቢያት ቃል ይስማማል እንዲህ ብሎ እንደተጻፈ ብሎ ምዥርጥ አድርጎ አመጣው። ማ ያዕቆብ ከየት? ከነቢያት መጽሐፍት ላይ። ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራለሁ፣ ፍርስራሿን እንደገና እሰራታለሁ፣ እንደ ቀድሞ አቆማታለሁ ይላል ይህንን የሚያደርግ ጌታ። ደስ አይልም? ዋው! ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው አለ። የአሕዛብን መዳን የአይሁድን መዳን ማለት ነው።
ስለዚህ ከእግዚአብሔር ማን ከአሕዛብ ወደ እግዚአብሔር የሚዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ከርኩሰት ከዝሙት ከታነቀ ከደምም ይርቁ ዘንድ እንጽፍላችሁ ዘንድ እንቆርጣለን። ሙሴስ ከቀደሙት ትውልድ ጀምሮ በሰንበት በምኩራቦች ሲያነቡ በየከተማው እርሱን የሚሰሙት አሉት። ያን ጊዜ ሐዋርያትና ሽማግሌዎች ቤተክርስቲያን ሁሉ ከእርሱ ጋር የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱ በወንድሞች መካከል ዋናዎች ነበሩ። ዋናዎች ሆነው በርሲያ የተባለው ይሁዳና ሲላስ ነበሩ። እነዚህ ነቢያት ናቸው። ቁጥር 32 ላይ ይሁዳና ሲላስ ነቢያት ነበሩ ይላል። አየው ነቢያት ነበሩና ወንድሞችን በብዙ ትንቢት ይላል በብዙ ቃል መክረው አጽናቸው ይላል። ስለዚህ ጳውሎስ ይሁና እንግዲህ በሙሴ ሕግ ሰው ተገርዞ ይድናል ብላችሁ ምትሉት፣ እኔም የማውቀው ከኢየሱስ ክርስቶስ የገለጠልኝ በጌታ በኢየሱስ ክርስቶስ አምኖ ነበር ሰው ሕይወትና አለመጥፋትን የሚያገኘው። እንግዲህ ካላችሁበት እናንተም ካላችሁ ይሁን፣ ሁሉም እየተረዳበት ይመላለስ አላለም ጳውሎስ። ተከራከሯቸው። ጳውሎስ ጠበቃ ነው ብራዘር። እኔ ከየት እንደተማራችሁት አይደል ነው አብዛኛው ሰበግ አገልጋይ ማነው ክርስቲያኑ ሲሆን ብላችሁ ምትሉ፣ ለእግዚአብሔር ጠበቃ ማን አደረገህ? እህትዬ እኔ ያለሁለት አንቺ ቁጭ በይ ከፈለግሽ፣ ወንድሜ አንተ ቁጭ ማለት ትችላለህ። መብትህ የተከበረ ነው። ቦምቦሊኖህን እየበላህ መኖር ትችላለህ። ኦኬ ኦኬ። የተወደደችዋ ቆንጂዬ ሚስት ጌታ የሰጠኝ ውዷ ባለቤቴ ተኝታለች፣ ፊቷ አልጠቆረም። እግዚአብሔር ሲሰጥህ እንኳን ራሱ ሲሰጠኝ ጌታ እንኳን ራሱ ሚስት የምትረዳኝን ሚስት ነው የሰጠኝ። እሱም ያውቅበታል ማን ከማን ጋር መስጠት እንዳለበት። በኢትዮጵያ ከሌሊቱ 9 ሰዓት ነው። የተወደደች ሚስት አለችኝ፣ የአማራ አልጋ አለኝ፣ ገብቼ ብርድ ልብስ እስከ ሚስቴ ጋር መተኛ ትችላለሁ። እና ምን እንደምታደርገው እዚህ ብለህ ካልከኝ ይኸው እንደምታየው ነው። ይህ እንድታደርግ ድራይቭ የሚያደርግ መንፈስ ማን ነው ብለህ ካልክ መንፈስ ቅዱስ ራሱ ማለት ነው። ሐሰትን እናፈርሳለን፣ ኮተታ ኮተትን እንነቅላለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታና አዳኝ መሆኑ ለኦርቶዶክስ፣ ለካቶሊክ፣ ለአይሁድ፣ ለእስላም፣ ለጴንጤ፣ ለፈዛዛ ጴንጤ እንኳን እሰብካለሁ። የተጠራውበት ጥሪ ነውና እና እኔ ለእግዚአብሔር አለሁለት ብሎ የሚል ይጻፍ ብራዘር። ልብህን ነው የሚያየው እግዚአብሔር። እግዚአብሔር ራሱ ስራውን ይስራ ብለህ ትላለህ። አዎ ስራ እግዚአብሔር ያለ ሰው አይሆንለትም እያልኩ አይደለም። እግዚአብሔር ራሱ ስራውን ይስራ። አንተስ የእርሱን በጎነት ልትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ነው ይልሃል። አንተ ግን እግዚአብሔር ስራውን ይስራ። እኔ በዳንኩባት ቤተክርስቲያን ከአሴምብሊ ቸርች ጀምሮ በጣም ብዙ ጊዜ የሚሉኝ ጴንጤ ሁሉ ማለት ነው፣ በጣም ብዙዎቹ ሲመክሩኝ ኤርሚያስ በዚህ ንግግር መድረክ የሚሰጡ አይመስሉኝም አሉኝ። በጣም በእውነቴ ነው ብዬ የምላቸው። ይሄው እግዚአብሔር የዓለምን መድረክ ብርግድ አድርጎ ሰጠኛ። ማንም ላይ ዘጋው ከፍቶ ሰጠኛ። ማንም ላይ ዘጋው ማለት ነው። አንዳንዱ ቸርች የተባለው ሎካል ቸርች ውስጥ ብትሄድ በተለይ በውጭው ዓለም ላይ 30 እና 40 ሰው ነው የሚሰማቸው። 200 ሰው የሚሰማ ሰው ካለ በቸርች ውስጥ 200 ሰው ሆኖ የሚሰማቸው ሰው ካለ እውነት ትልቅ ቸርች ነው። ያ ቸርች በጣም ትልቅ ነው ማለት ነው። ከኢትዮጵያ ውጭ ያሉ በአብሾ ቸርች 30 40 50 በጣም በዛ ቤት ከነ ልጆቻቸው 80 100 ምናምን ነገር አለ። እዚህ ስንት ነው አሁን ያለው? 480 ሰው ማነው 70 ሰው በዚህ ሰዓት እንኳን ማለት ነው፣ እየደከመው ሰው እየወጣ። በዚህ አይነት አንተ መድረክ አይሰጡ እንትን አትበል ማለት በጣም እንትን አትበል። እግዚአብሔር ለቤቱ ራሱ ይቀናል። አዎ ኤርሚያስ እናውቃለን፣ ግን ማለት የምትናገረው ነገር እኮ የእግዚአብሔር ቃል
ታው በልክ አድርገው አለበለዚያ ደሞዝም አይከፍሉህም አገልግለዋለሁ ብለህ የምትለውንም ጌታ አታገለግለውም። በኋላ ተማርህ ወደ ኋላ ነው የምትመለሰው። አቤት የተመከርኩት ምክር እንደ አንተ ምንድን ነው እንደዚህ የሚያደርግህ ብለው ይሉኛል። እቤት ደግሞ ገብቼ እኔ ደግሞ ጌታው ግን ለምንድን ነው እንደዚህ የምሆነው? እኔ ምን ሆኜ ነው? ቆይ ያ የነገርኳችሁ ልቤ ላይ መቃጠል አለና፣ ይህ መቃጠል ምንድን ነው? እሱ ጨጓራ ምናምን ነገር ሰላም ነው፣ ቃሪያ ነው የምበላው። ወንድሞች እውነት ነው ብያቸው፣ ቃሪያ ነው የምበላው። እና ምን ሆኜ ነው? በቃ የሆነ ነገርማ የተለከፉት ነገር አለ ብዬ ማለት ነው። የምናገረው ግን እግዚአብሔርን ቃል እንደዚህ እያለቀስኩ እግዚአብሔርን ቃል የምናገረው እምባውም ጌታን ከተቀበልኩ በኋላ ነው የመጣው። ብራዘር አሁን አራበኝ አልጠማኝ። ጌታ ኢየሱስ ለዘላለም ስሙ ይባርክ። ቤቴ ሙሉ ነው፣ በታምራት ያኖረኛል። ምንድን ነው ጉዳዩ ብለህ ካልከኝ ግን ጉዳዩ ስትነካ እንዲህ ነው የምትሆነው። እና ተው በልክ አድርገው አንተ ልጅ አዲስ እረኛ ከብቶች አያስተኛ ምናምን ነገር ብለው እንደሚሉት አዲስ ክርስቲያን ከጳጳስ ይበልጣል። ምን ያልተረቱ ቢ ነገር የለም አልኩ። መድረክ አይሰጡም በዚህ ንግግርማ። እንደዚህ ከሆን የፈለገ አጣፍተህ ብትናገር አንተን አምኖ መድረክ የሚሰጥ የለም። ጉባኤውን በአንድ ቀን ትበትነዋለህ አለ። ከዛ ወንድሞቼ እናቶቼ፣ በዛን ወቅት ላይ ስጽፍ የነበረው ስናገር የነበረው ሳስተምር የነበረው ሆሊነስ ቱ ዘ ሎርድ፣ ቅድስና ለእግዚአብሔር፣ ውስጥ የሚጮህ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። እነ ፓስተር ፋሲል ኃይለ ማርያም እኛ ጉባኤ ሊያገለግሉ መተው ጉባኤ መካከል ታምሜ ስምንት ቀን ሙሉ ተኝቼ ወይ ታምሜ በቃ ምንድን ነው ከመኝታዬ ካልጋዬ እንደተነሳሁ ነው የመጣሁት። የለበስኩት ልብስ ላም አኝካ የተፋችው ይመስላል ሹራቤ። እንደዛ ሆኜ ቅድስና ለእግዚአብሔር ነው ጀምር፣ ቅድስና ለእግዚአብሔር። መኪና ላይ ሁሉ ጽፍ ጀመር፣ የመኪናውን ግርግዳ ላይ። የግርግዳውን ሲያጠፉብኝ ቢቸግረኝ፣ ጉባኤ እግዚአብሔር የነበራችሁ ሰዎች ታስታውሳላችሁ። ጉባኤ እግዚአብሔር አሴምብሊ ቸርች ማለት ነው። ሽንት ቤት ውስጥ ገብቼ የሴቶችና የወንዶች ሽንት ቤት የሴቶች ውስጥ ራሱ እንኳ በአዘቦት ቀን ገብቼ በሩ ላይ በውስጥ መስመር ቅድስና ለእግዚአብሔር ብዬ በቀይ ቀለም የጻፍኩት እኔ ነኝ። እና መንፈስ መሆኑን ያን ያላቅ መንፈስ ይቃጠልብኛል ብሎ ልቤ ይቃጠልብኛል። በጣም ወንድሞቼ፣ በጣም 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 አልኩ። በጣም የመንፈስ መቃጠል በደንብ ነው የሚሰማኝ። አንሳልኝ ጌታ፣ ይህንን እኔ ታቅላለሁ። አንሳልኝ እየዬ፣ በቃ ተነክቻለሁ። የሆነ ነገር የማ ተበላሽቷል። ጌታ ኢየሱስ አንተን እየፈለግኩ ቀድሞ የለከፈኝ መንፈስ አለ ማለት ነው እያልኩ ቤት ውስጥ ኧረ በፍጹም አለከፈኝም። ለካ ጌታዬ እንዳለከፈኝ ያወቅኩት ዮሐንስ ተገኝ የሚባል ፓስተር ከወለጋ ሀገር ተጋብዞ መጥቶ ነካ ነካ አድርጎኝ አንተ ውስጥ ያለውን እሳት አጥፋ ብልሃት በለው ውሰድ ብልሃት በለው ጨምር ነው ማለት ያለብህ ብሎ አላለኝም። የት ሰማን ስጸል እኔ ፈረንሳይ ለጋሲ የሆን ቀበሌ 07 ተከራይቼ እሱ የሚኖረው ወለጋ ቤት በኩል ሰማ። መገለጥ መሆኑን እኔ አላቅልህም ነበር፣ በኋላ ነው ግን። እግዚአብሔር ምስጢርን የሚገልጥ አምላክ ነው። ለካ ጴንጤዎቹ ጋር እንደዚህ ለካ ያወራሉ። ዋት ተንበርክኬ የጸለይኩትን በእግዚአብሔር ፊት ጉባኤ መካከል ቁጭ አድርጎ እንደዚህ በላ አትበለው አለኛ። እንደዚህ በላ አትበለው ጨምረው አንድደው ነው ማለት ያለብህ አለኝ። ይሄ ልብህ ላይ ያለ መቃጠል የእኔ እሳት ነው ይልሃል እግዚአብሔር አለኝ። ከዛን ቀን ጀምሮ ውሰድልኝ አንሳሌ ብዬ አለቅ በዛ የእሳት ጉልበት ነው አሁን ቁጭ ብለህ ይህንን የሰባተኛ ክፍል ተማሪ ኤርሚያስን የምሰማው ማለት ነው እንጂ ከኔ ምን አግኝተህ ትሰማለህ ብራዘር? ከእኔ ብርታት ይልቅ ስንፍና ይበልጣል። ከምትባረክብኝ ይልቅ የምትናደድብኝ ይበዛል። እዚህ ይንካ የመንፈስ ቅዱስ እሳት። አየህ፣ ለዚህ ነው እንኳን አማኞች አይደል ኦርቶዶክሳን ቁጭ ብለው ይሰሙኛል። አይሁዳውያን ቁጭ ብለው ይሰሙኛል። ለምን መሰለ? ክብሩ እንድትሰማ ያደርጋል። በቃ ምንም ምን ላላጠው ነገር ዛሬ ስንት ሰው ይሰማኝ ይሆን ምናምን ነገር ብዬ አልልም። በቅንነት አገለግለዋለሁ፣ በቅንነት እናገልግለው። ወንድሜ ፈልገው እንጂ ከኖር ካይቀር በቃ ወንድሜ፣ እውነት ከዚህ በኋላ
ከዚህ በኋላ ካኖርክ ካኖርን ለእግዚአብሔር ክብር ኖረን ካስከበርነው የእግዚአብሔርን ክብር አስከብረን እንለፍ። ለቤቱ አትቅና ለመንግስቱ አትቅና ብሎ የሚልህን ሰው ዞር በልበለው። እሺ ጌታ እንኳን የቤት ቅናት ይበላኛል ብሎ የሚለውን ቃል ትዝ አላቸው እኮ ይላል ሐዋርያቱ። ቅናት ነበር እኮ ቤተ መቅደስ ውስጥ ገብቶ ገበታቸውን እንዲገለብጥ ያደረገው። እየሰማኸኝ ነው? ቅናት ነበር እኮ ለቤቱ ያለው ቅናት። ማ ኢየሱስ ገበታቸውን ገለበጠ ይላል። ወይ ጥሩ ሰው አይደለም እንዴ? ጥሩ ሰው ነበር፣ ባለፈው ሲያስተምር አይቼዋለሁ። እዛ ከገሊላ መጣ የተባለው ነብዩ አይደለ? አዎ ጥሩ ሰው ነበር። ማለት ክፉ ቃል ካፉ አይወጣ። ልክ ነው፣ ክፉ ቃል ካፉ አይወጣው። በአንደበቱ ስተት የለበትም፣ ግፍንም አላደረገም ብሏል ነብዩ ኢሳያስ። ተንኮልም ባፉ አልተገኘበትም፣ ተንኮለኛ አልነበረም። ግንስ አትለኝም? ቤቱ ከተሰራበት ዓላማ አውጥተውት ሲያይ እነ ቀያፋ ጺማቸው እንደዚህ ወርታች እያደረጉ ጸጉራቸውን ይገርማል። ይሄ ቤት እኮ ድሮ ያኔ ጣን እያጠንበት የአባቶቻችን አምላክ እግዚአብሔር እናመሰግን ነበር። አሁን እንግዲህ መቼ ሲያው ፖለቲካው ምኑም አደ ዘመኑም ላይ ትውልዱ ደግሞ የተነሳው ጥሩ አይደለም። እንደው አይገርምህም? ግን ይገርማል። ይኸውን ዛሬ እንደዚህ እንትን የበግና የምናምን የእርግብ የዋኖስ መሸጫ አደረጉት እኮ ብሎ አስተያየት ሰጥቶ ነው የሚያልፈው። ቀያፋ የሚሆን ሐና፣ ሄሮድስ የሚሆን ጲላጦስ። ለቤቱ ግድ የሚለው ጌታ መጣ። ሲያያቸው በጎቹ እዛ ጋ ባ ይላሉ፣ እዛ ጋ ገንዘብ ይለውጣል። እስኪ ጨመር አድርገሽ ስፈሪበት ብሎ የሚል ኮሰረትና ቅቤ ደግሞ የሚሸጡ ጥጋ ጥጋ አሉ። በየቦታው ቤተ መቅደሱን ሸንሽነውት ሲሸጡበት ልጅ የሆነው መጣ። ኦኬ የአባቴ ቤት ቤቴ ለአሕዛብ የጸሎት ቤት ይባላል፣ እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት። ትዝብት ነው ትርፉ። መቼስ ምን ይደረጋል፣ ግርም ነው የሚለኝ ብሎ አይደለም ያላቸው፣ እላቸው ላይ ነው የደፋው። ብራዘር ገበታቸውን ገለበጠ ማለት ገለበጠ ገለበጠ ነው። በዕብራይስጥም በግሪክም ሂድ እናየው። ውይ ይሄ ሰው ጥሩ ነበር ሲወራለት። ማለት እኔ እንደው መንፈሳዊ ሰው መስሎ ነበር። ይኸውልህ መንፈሳዊ ሰዎች አይጣሉም ብላችሁ የምትሉ ሰዎች እንጣላለን ነው ብዬ የምልህ፣ የምንጣላበት ግን ግራውንዱ ምንድን ነው ነው መነሻው ምንድን ነው ነው። አይጣሉም ትላለህ? እኔ በነ ባርናባስ እና እነ ጳውሎስ ሲጣሉ አላሳየሁም? ኢየሱስ አልተጣላቸውም? ጅራፍ ገፍቶ ሰርቶ አልገባም? ኢየሱስ ጠበቃ አይፈልግም። ለእግዚአብሔር ፖሊስ ነኝ አልክ? አዎ ነኝ። ምን ማለት ነው? የእግዚአብሔር ቃል የማይለውን አንድ ሰው መጥቶ አሁን እዚህ ገብቶ አስተምራለሁ ብሎ ቢል የቱ ጋ ነው ብሎ የሚለው ለዋሉ። አይ ብያለሁ ዝም ብለህ ስማ ምናምን ብሎ ቢል አልሰማው፣ አምጣ መረጃው ነው የሚባለው። ደግሞ ይመጣልሽና ምንድ ለእግዚአብሔር ፖሊስ ማን አደረጋችሁ ምትል። ቆይ ችንማ ቪዲዮ ከፍቼ ነው የማሳየው። ሶሪ ችንማ ቪዲዮ ከፍቼ ነው የማሳየች። ወንድሞች ናቶች ምንድ የሚሉት ለእግዚአብሔር ፖሊስ ማን ያደረጋችሁ ብሎ ይላል። ያችኑ ሴትዮ ማን ነው ለእግዚአብሔር ፖሊስ ያደረጋችሁ ብለው ይላሉ። ኪቦርድ ተይዞ ኳየሮች መድረክ ላይ ቆመው ሲዘምሩ ድንገት የሙሉ ቀን መለሰን መዝሙር ሲዘምሩ ይላል የኢየሱስ ወታደር ነኝ። እንዴ ባለፈው ማን ነው ፖሊስ ያደርገው ስት ያል ነበር። እንደ ከፍ አድርገሽ ፖሊስ ተያልሽ ማን ነው ወታደር? የኢየሱስ ወታደር ነኝ እዋጋለሁኝ አልሽ። እውነት እውነትሽን ነው እቴ፣ እውነትሽን ነው አሁን አንቺን ከማየት የበለጠ ምን የሚያስገርም ነገር አለ? ለኢየሱስ ፖሊስ ማናደረጋችሁ ብለሽ ስታበቂ እኛን እዚህ አበሳችንን አስጠበሰሽ። የኢየሱስ ወታደር ነኝ እግዚኦ መሐረነ ክርስቶስ 12 ጊዜ ሳይሆን ለእናንተ 1.2 ሚሊዮን ጊዜ ነው መባል ያለበት።
ወየየሱስ ወታደር ነኝ። እኔም ፖሊስ አይደለም ብለሽኝ፣ አንቺ ግን የኢየሱስ ወታደር ነኝ። ወታደር ምንድን የሚያደርገው? ህገ መንግስቱ ማም ያስጠብቀው። ብጮ ደስ ባለኝ ነበር። አንተዬ ህገ መንግስቱ ማም ያስጠብቀው። ህገ መንግስቱ ምንድነው? ቃለ እግዚአብሔር ከተጻፈው አልፋለሁ ብሎ ካለ ቁም ትለዋለህ። እኛን አንተ ለኢየሱስ ማነው ፖሊስ ያደረገ? ኧረ ተው ኤርሚያስ፣ አበዛው በልክ አድርገው። አንተ ሰውዬ ብለሽኝ መክረሽኝ ኮሜንት አድርገሽ ቴክስት ጽፈሽልኝ ቮይስ ሪከርድ ማለት ቀሰብ ለዘብ አድርገው እንጂ ኤርሚያስ፣ ነገሩን ሁሉ አጡዛ አጡዛ አክርረው ሁሉ ያለ እኔ ማን አለ እያልክ እኔ መቼ ወጣኝ? እኔ እንደተሰጠ የጥበብና ጸጋ መጠን የማገለግለው ግን እንደዛ በቃ ላበላብ እስክትሆኝ ድረስ መክረሽኝ ስታበቂ እና ፖሊስ አይደለንም። አዎ ፖሊስ አይደለም። አንተም ተረጋጋ። ምን የፖሊስ ጨዋታ አጫውተ ብለሽኝ ግን ኪቦርድ ሲመታልሽ የኢየሱስ ወታደር ነኝ ቢን፣ ይህንን እንዴት ነው የምታየውን? በብራይስጥ ነው በግሪክ በየትኛው ቋንቋ እናየዋለን? ይህን ነው እንዲህ አይነት መካሪዎች። እኛም ፖሊስ አይደላችሁም ብለው እነሱ ግን ወታደር ነን ብለው ይሉሃል። እንኑርበት እህቶቼና ወንድሞቼ። እሺ ማንንም ጴንጤ ያልሰማም አልኩ። ይህ ማለት ምክር አያስፈልገኝም እያልኩ አይደለም ወንድሞቼ እናቶቼ፣ በጣም ነው ምክር የምሰማው። ግን ስትመክር አይተ ግራ ቀኝ አይተ ፖሊስ አይደላችሁም የኢየሱስ ወታደር ነኝ። መዝሙራችን ላይ የወንድማችን ሙሉ ቀን መለሰ መዝሙር ማለት ኪቦርድ ማለት እዋጋለሁኝ አልሸነፍም፣ ለጠላት እድል አልሰጥም፣ የኢየሱስ ወታደር ነኝ። ስሪያ ታዲያ የወታደር ስራ የምን መንከርፈፍ ነው? የምን መዝረክረክ ነው? አንተ ስራ እንጂ የኢየሱስን ስራ። ወታደር ከሆንክ የሚፈርሰውን አፍርስ፣ የሚተከለውን ትከል። ለኤርሚያስ እንደዛ አይደል ያለው? ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ፣ ትተክላለህ ብሎታል። በመጀመሪያ ከመትከል በፊት መገልበጥ ማፍረስ መሆን አለ። በእግዚአብሔር ቃል መዶሻ የሚፈርሰው ይፈርሳል አልኩ። ከሰው አይምሮ ውስጥ በምን አልኩኝ? የእግዚአብሔር ቃል መዶሻ፣ ቃልህ ድንጋዩን እንደሚያደቅ እንደ መዶሻ አይደለም ብሎ እንዳለ ማለት ነው። ግው ውስ ያረግማል። በሰው አይምሮ ላይ የተጠቀጠቀ ይሄ የሃይማኖት እውቀት የተባለ የእግዚአብሔር ቃል መሰረት ያላደረገ አባቶቻችን አሳለፉልን ብለው ያሉት ወግ ማለት ነው። አይምሮን ሁሉ ለክርስቶስ እንማርካለን አለ ቅዱስ ጳውሎስ። በእውነት እንደዚህ ብዬ ልበላችሁ፣ ትባርኩም ዘንድ እንመርቅም እንባርክም ዘንድ እግዚአብሔር ስለጠራን በነቢዩ በኤልያስ ላይ ሐዋርያው በቅዱስ ጳውሎስ ላይ በጌታችን በኢየሱስ ክርስቶስ በራሱ ላይ በፊናንስ ላይ በጴጥሮስና በሌሎቹ ሐዋርያት ላይ የወረደ የእግዚአብሔር ቅናት ወንድሞች በእያንዳንዳችሁ ላይ ይግባባችሁ። በእውነት በእያንዳንዳችን ላይ በምርቃትም ከሆነ ማለት ነው። ሲሰጥ ነው፣ በእርግጥ እሱ ሲሰጥ ነው። በእግዚአብሔር ቅናት፣ የእግዚአብሔር ቅናት ውስጥ ከሌለ በቃ ዝም ብለህ ታልፈዋለህ። እንደ ሌሎቹ ማለት ነው። ቤተ መቅደስ ውስጥ የተሰራውን ነገር አይተህ ይገርማል፣ ግን ይገርማል። አሁን ይህን የመሰለ ቤት እንደዚህ ከሚጫወቱበት እንደው የሆነ ነገር ቢያደርጉበት አይሻልም ነበር ብለህ ነው እያለ ምናምን ነገር በቃ ሄዶ ከሚስቱ ጋር ይተኛል፣ ከባሏ ጋር ተኛለች። የቤቱ ባለቤት መጣው ልጅ የሆነ መጣ፣ ግን ለቤቱ የሚገደው ጌታ መጣ። የእግዚአብሔር መለኮታዊ ቅናት ወንድሞቼ እናቶቼ፣ ቃላት አይገልጠውም። በጸሎት ከእናንተ የበረታው በእውቀት ከእናንተ የበረታው ሰው ሆኜ አይደለም። ነግሬያችኋለሁ፣ እድገቴን የትምህርት ችሎታዬን ዋቴቨር ብለህ የምትለውም እንደውም በጣም ብዙ እየተዝረከረኩ ለጌታ አልተገኘሁለትም። አሁን ምናልባት እንደ እግዚአብሔር ፍቃድ ብዙ ላታገኙኝ ትችላላችሁ። አንዳንዴም ወደ ዮርዳኖስ የኮረትፈፋ ግባ ብሎ እንዳለ እንደዛም። ግን ወንድሞች እናቶች መጽሐፍ ቅዱስን አንብቡ። የእግዚአብሔር የልብ ሰው ሁኑለት። ጌታ ሰው ይፈልጋል። ጌታ ሰው ይፈልጋል። ወንድሞቼ እናቶቼ ጌታ ሰው ይፈልጋል። ክብሩን የጣለ የራሱን ክብር የጣለ የጌታን ክብር ያስቀደመ ለራሱ ስም የማይጠነቀቅ ለጌታ ስም ግን የሚጠነቀቅ
ከኖርኩ ለእግዚአብሔር ከሞትኩ ለእግዚአብሔር ብሎ ሚል ከዚህ ትውልድ መካከል ለእንትናና ለእንትና የማይከራከር ለሱ ክብርና ለሱ ዓላማ ብቻ ግን የቆመ ዓላማውን መጽሐፍ ቅዱስ ያደረገ የእግዚአብሔር ቃል ካለ አለ ካላለ አላለ። የማንንም ወሬ መስሚያዬ ዝግ ነው አልኩ። መጽሐፍ ቅዱስ ካለ አለ ካላለ የኦርቶዶክስ እንቶፈንቶ ወሬ ቢሆን እንጥለዋለን። የጴንጤ እንቶፈንቶ ወሬ ቢሆን እንጥለዋለን። የማንም ቢሆን እንድንቀበል እግዚአብሔር ፍቃዱ አይደለም። ሰማይ የተናገረውን ብቻ እንቀበላለን። በቃ ሰማይ የተናገረውን ብቻ። እግዚአብሔር ስትጨክንለት እግዚአብሔር ይጨክናል። እግዚአብሔር ከጨከኑት ጋራ ቅድስና ለእግዚአብሔር ብለው ከሚሉት ጋራ እግዚአብሔር አልኩ ይጨክናል። ለክብሩ ለዓላማው ይጨክናል። አሳልፎ አይሰጥህም። ድምፅህን እግዚአብሔር አምላክ ያከብደዋል አልኩ። እንዲህ ውሽልሽል ኑሮማ እና ይሄ የውሽልሽል አገልግሎት አለ አይደል? ያው እንግዲህ ማለት ቢንዬ ብርክዬ ዳግዬ ምናምን ነገር እያልክ ዬ እያልክ እንደዚህ ብላችሁ መጥራቱ ነውር ነው እያልኩ አይደለም። ግን በቃ የምትጥመለመሉ ሰዎች አላችሁ። በሰዎች ፊት ሞገስ ያገኘ ይመስል ቢንዬ ብርክዬ እንትንዬ አበሳህን አትጥበስ ብራዘር። ልክ ነው ወንድሞቼን አቆላምጬ መጥራት ተገቢ ነው፣ እህቶችንም ችግር የለው። ግን ግብዞቹ ሆናችሁ ማለት ነው ምንም በቃ ምን ያህል ሰው ይሰማኝ ይሆን፣ ምን ያህል ሰው ይጨንቀኝ፣ ምን ያህል ሰው ያዳምጠኝ ይሆን። በጣም ብዙዎቹ አንዳንዶቹ ወንድሞች እናቶች አንዳንዶቹ ጤነኛ መንፈስ የላቸውም። ለዚህ ነው የፈለገ ቢናገሩ ቃላት ተጠንቅቀው ነው የሚናገሩ ተብሎ ይባል፣ ግን ቃላቸው ድል ነስቶ አይወጣም። ለምን መሰለ ብለው ውይ አይተሸዋል። ጨዋነቱን እርክት ያለ ምንኛ ማህፀን የተሸከመ እንዴት አይነት ጡት ቢጠባ ነው እና አይተሸዋል። አየሹ ትህትናው ምን ብሎ ስለሄደ ሲሄድ ትህት እኮ የተባለ ጎንበስ ብሎ ስለሄደ ብሎ እንደዛ እንደ ቀድሞ ቤቴ ሲናገሩ እነሱ ግብዞቹ ማለት ነው። አቤት ሲናገሩ በስመ አብ ወወልድ። በየመካከሉ ሶስት ጉርሻ ልትጎርስ ይችላል እንጀራ እንኳን የምትበላ ከሆነ በስመ አብ ብሎ ወልድን ሳይጠቅስ በፊት ማለት ሳይጨምረው ፊት ወመንፈስ ቅዱስ አሃዱ አምላክ ፈጠን ፈጠን አድርገው እንጂ የምን መጓተት ነው? ይህን ሰውዬ ጠጅ ቤት ይሁ ከዛ ከአውደ ምረት ላይ ሲወርድ ጠጅ ቤት ብታዩ የሆነ ፖለቲካ የሚሆን ሀገራዊ ጉዳይሽ ከአፍሽ ነው የሚቀለብሽ አልኩሽ። ቅድም አውደ ምረት ላይ በተናገረበት አይነት አይደለም የሚናገረው እዛ ጠጅ ቤት ሲገባ እያንዳንዳችሁን አውቃችኋለሁ። ማነው ሲገባ ሰላም ለዚህ ሁላችሁም እንዴት ናችሁ አባቶች፣ ወንድሞች፣ እህቶች፣ አክስቶች፣ አጎቶች፣ ልጆች ምናምን ነገር ብሎ ነው የሚገባው። አቤት ወይ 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 እንዴት እንደሚያደርጋችሁ ወንድሜ። እኔ አንዳንዱ ፊት ለፊት ድቅን ስለሚል በቃ የአያቶች፣ አክስቶች፣ አጎቶች፣ እናቶቼ፣ ልጆች፣ ጎሳዎቼ፣ ዘሮቼ፣ እንትኖቼ ምናምን ነገር ብሎ ቼ ቼ ቼ ጨምሮ ሲገባ ልስልስ ብሎ አቤት የዚህ ሰው ትህትናው፣ አቤት ሰላምታው፣ ምንኛ የተባረኩ አባት ናቸው ምናምን ብለው አንድ ሁለት ከገለበጡ በኋላ ሲወጡ እያንዳንድ ሽን አውቃለሁ ብሎ ይልሃል። እንዴ ቀደም ሲገቡ የነበሩ ሰውዬ ናቸው እንጂ እንዲህ ሰውዬ ምን ነው ነገር አላቸው ብለህ ትላለህ። እያንዳንድ ሽን አውቅሻለሁ ይላሉ አንድ ሁለት ከቀመሱ በኋላ። ከዛ ደግሞ ከላይ መስቀል ያለው ከስር መውጊያ ያለው አንካስ ያላቸው ከፈለጉ ይባርኩሃል፣ ከፈለጉ ይወጉሃል። ጣጣቸው አይደለም መድኃኒዓለም ከዛ ቦታ ላይ ሮጠህ እንድታመልጥ አቅም ጉልበት ካልሰጠህ ደምህ እንደ መከልቢ ሊያደርጉት ይችላሉ። የማርያምን ጠላት ወጋሁ ብለው ደግሞ ይፎክራል ይሉልህ። ወይ ቀልድ አለ ኤርሚያስ አላችሁ።
ወንድሞቼ አለቻቸው መነኩሴ አይታ አንካሴ አይታዋል። ከስር ጦር ነው የከርከሮ ሞጊያ፣ ከላይ መስቀል ነገር አለው። እንደዚህ ነው ጨዋታው ብራዘር። እኛንን መጽሐፍ ቅዱስ ይዘን ጡል ጡል የምንለው እነሱ እኮ መከላከያቸውን ሁሉ ይዘው ነው፣ መባረኪያውንም መውጊያውንም ማለት ነው። እማይሰር ኃጢአት እግዚአብሔር ይውጋ ብለው ሊወጉ ይችላሉ። ሊባርኩ ነው ብለህ ስትል ማለት ነው። አንዳንዱን ወጠብሻ መነኩሴ መራቅ ነው ያለበት። ወንድሜ እኔ ግልጡ ልንገር፣ እሺ ብራዘር ገልጹ ልንገራችሁ። ይሄ ደንደሮ የሆነ ሁሉ አለ ብራዘር። የደጀ ሰላም ዘኬ በልቶ በልቶ የወፈረ ማለት ነው። ካልሆነ ገለው ያሞራ ሲሳይ ያደርጉሃል ማለት ነው። ሮጣ አምልጥ፣ እዛ ዝም ብላ ትሳፈጥን ለማለት እየፈለግኩ ነው። ከገባህ እንግዲህ ምክርን ጠቢብ ሳይቀዳዋል አይደል ብሎ የሚለው ከቀዳህ ቀዳ፣ ካልቀዳህ ግን ያው እና ሲገቡ ግን ትሁት ነው የሚመስሉ። ትሁት የእኛ ቤቶችም አሉ አይደል እንዴ? ምን ማለት ነው? የጴንጤዎቹስ ጌታ ይመስገን ይላል እና በእያንዳንዱ ቦታ ሁሉ ጌታ ይመስገን ነው። ክብር ለጌታ ይሁን። አዎ አዎ፣ ልክ ነህ ልክ ነህ ነው ብሎ ውሸቱን እኮ ነው። ልክ እንዳልሆንክ እያወቅህ ልክ ነህ ይላል። ልክ ነህ ልክ ነህ፣ ጌታ ይመስገን፣ ክብር ለጌታ ይሁን። ልክ ነህ ልክ ነህ ይላል። እስክትሰጠው ነው ልክ ነህ ብሎ የሚል ወሬን እስክታቆም ድረስ ልክ ነሽ ልክ ነሽ ልክ ነሽ ልክ ነሽ ልክ ነሽ። ይገርምሻል። ልክ ነሽ፣ ጌታ ይመስገን፣ ልክ ነሽ። ከዛ እድሉን ስታገኝ የማውራት ስታገኝ ምላሰ ረጅሙ ሲዋሽ በወንድሙ በስለታም ጥርሱ ጻድቃን ሲነከሱ በሐሜት መረሬ የዋሁን ሳይቀብር ከልካይ ሆይ ተነሳ ላፉ ሉጋማ ኑር ተብሎ የተባለለት አለት ረጅም ምላስ አለ። በቤተ መቅደሱ ሶስት አይነቶች አሉ። የእግዚአብሔርን መንጋ የሚያመሳቅሉ ኤልሻዳይ ደጃፉን ከእነርሱ ሲያጠራ ዜማን አበላቸው ከሆነ አይደሆን የደሪ መዝሙሯ ነው። በቤተ መቅደስ ውስጥ ሶስት አይነቶች አሉ፣ የእግዚአብሔርን መንጋ የሚያመሳቅሉ ቸርች ውስጥ ማለት ነው። ቤተ መቅደስ ብዬ ስለ ህንፃ አይደለም። ያው ዳሬ ሲዘምር ቤተ መቅደስ ብሎ አለው። ቸርች ውስጥ ቁጭ ብሎ በሐሜት መረሪ የዋውን ሳይቀብር ከልካይ ሆይ ተነሳ ላፉ ሁሉ ጋ ማኖር። ልክ ነህ ልክ ነህ። አዎ ጌታ ይመስገን። ልክ ነህ። ይገርማል። የእግዚአብሔር መንፈስ አላላትም እኮ አላልሽም አላላችሁም ብዙዎቻችሁ ሞገስ ያጣችሁ። ስለዚህ ነው የእግዚአብሔር መንፈስ ኃይል ይገርማል። የጌታ መንፈስ እኔንም ሲያሳስበኝ ነበር። ልክ ነው። የእግዚአብሔር መንፈስ እንደሚናገር አምናለሁ። ግን ተናግሮ ነው ተናግሮች ነው አይደለም። እውነተኛ ሰው ሁን። እዚህ ባወራሁበት አይነት ነው መድረክም ላይ የሚሰብከው። አሁን ከዚህ የበለጠ መድረክ አለ እንዴ? የለም የለም። አንዳንዶቻቸው የንግግራቸው ለዛ ሲናገሩ ቃላትን እንዴት እንደሚያስውቡ የማትሪክ ተማሪ ነው የሚመስሉት፣ ማለት ተፈታኝ ነው የሚመስሉት። አንዳንዱን ፈሊጥና ፈሊጣዊ አነጋገር ተምሳሌታዊ ቅኔ ምናምን ነገር የሚባሉት ግን ጌታ ከእነሱ ጋር የለም። ንግግራቸው ያምራል፣ ግን የጌታ መንፈስ አብሯቸው የለም። ንግግራቸው ያምራል ግን በሰዎች ዘንድ ብዙ ጆሮ አያገኙ።
ምኞታቸው በጣም ብዙ ሰው እንዲሰማቸው ነው። ንግግራቸው ያምራል፣ ግን ለበጣ ያለበት እውነት የሌለበት የእግዚአብሔር ቅናት የሌለበት ነው። አንድ ቀን ምን እናገር ይሆን ብዬ ተጨንቄ ወጥቼ አላቅም። ምን እናገር ይሆን ብዬ ማለት በቃ ቀኖቹን ወንድሞች እናቶች እግዚአብሔርን ፍሩ። ቀኖቹን የሆንከውን ኩን በእግዚአብሔር ፊት በቃ ቶ ብራዘር ቶ ዓለምን በእግዚአብሔር ፊት የሆንከውን ሁንለት። የእኔን ስም ሳይሆን የአንተን ስም ሳይሆን የእሱን ስም፣ የአንተን ክብር ሳይሆን የእሱን ክብር አስቀድመው ውጣ። ኢየሱስ ክርስቶስ አብሮ ይቆማል። እግዚአብሔር በዘመኔ ላገለግለው ነው የምፈልገው። በምን ልብ ግን? በቅን ልብ። ብዙ እውቀት ቢኖራችሁ የእግዚአብሔር ቅናት ውስጣችሁ ከሌለ በእግዚአብሔር መንግስት ውስጥ እመነኝ አልኩ አትሰነብትም። ብዙም ቅናቱ ኖሯችሁ የእግዚአብሔር ቃል እውቀት ከሌላችሁ እናንተም እንደዚሁ ማለት ነው። እውቀት ሳይኖርህ ቅናት ብቻ ቢኖርህ ሰውን ታጠፋለህ። ቅናት ሳይኖርህ እውቀት ብቻ ቢኖርህም ሰውን ታጠፋለህ። የእግዚአብሔር ቃል እውቀትን ከእግዚአብሔር ቅዱስ ቅናት ጋር ጭምር። ስንት ሰው ቀደም አሁን አየን አይደል? አንዳንዶቻችሁ በጣም ተፈተናችሁ ጌታ ኢየሱስ ክርስቶስን፣ ሁላችንም ማለት ነው። ጌታ ኢየሱስ ክርስቶስን ቅድም ያቺት እንደዛ እያበሻቀጠች ስትናገር ማለት ነው። አሁን በዛን ሰዓት ላይ ብዙ ምንም ያልተሰማቸው ሰዎች አሉ እዚህ ውስጥ። ኦኬ እንሱ አይነት መንፈስ ጥሩ አይደለም። እግዚአብሔር ጌታ ኢየሱስ ክርስቶስ ሲነካ እኔ ውስጤን እግዚአብሔር በሰጠኝ ጸጋ ይዤ እንጂ አልቅሼ እንኳን አይወጣልኝም። ብራዘር ኢየሱስ ክርስቶስን እርሱ ያ ምናምን ነገር ስሙን መጥራት አልፈልግም እየተባለ ግን ጌታ ጸጋ ስላበዛ እነሱ ሚድኑ ዘንድ እግዚአብሔርም ስለሚታገስ እኛም እግዚአብሔር በጥቂቷ ትዕግስትን ስላበዛለን እንጂ ከቶንም ኢየሱስ ያ ሰው ምናምን ነገር እያል ከኔ ፊት እንድታነሳው መሐሪ ጌታ፣ እኛም እንደዚሁ ነበር አደ ብለ የምንለው ያንቺን ኢየሱስን ቀቅለሽ ቢው እያልን አልነበር እንዴ? ብዙዎች እዚህ ውስጥ እንደዛ አልነበር የምንለው? በነበርንበት ቤተ እምነት ሃይማኖት ታስረን ኢየሱስ ያደና ተብሎ ሲባል የአንተን ኢየሱስ ተሸክመው ዙር ስንል የነበርን ሰዎች አልነበር እነዚህ ውስጥ ያለን? እኛን ታግሶ ወደ መዳን ያመጣ ጌታ እነዛንም ወንድሞችን እህቶች ታግሶ ወደ ጌታ ወደ እነሱ ያመጣቸዋል፣ ወደ እርሱ ያመጣቸዋል ብለን ነውና ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ ወንድሞቼ፣ ተባረኩ እህቶች፣ ወንድሞች። የሚወደን አምላክና አባት ጌታ አለን። የሚወደን ፍቅሩ የማይለወጥ ወረት የሌለበት። እኔ ታማኝ አይደለሁም፣ ጌታ ግን ታማኝ ነው። አንተ ታማኝ አይደለህም፣ ጌታ ግን ታማኝ ነው። የእሱን ታማኝነትና ቃል ኪዳን አክባሪነት ያህል እኛ ራሱ በዛ መንገድ አልተገኘንም፣ ግን ደግሞ ጌታ በጸጋው ይረዳናል። በቀረልን የህይወት ዘመን እናገለግላለን። ኢየሱስ ክርስቶስ ለዘለዓለም የሚያድን ጌታ ነው። ተባረኩ፣ ሰላሙን ጸጋ ይብዛላችሁ። እንግዲህ ተመልካቻችን እንግዲህ ቲቻናችንን ሰብስክራይብ ላይ ሼር በማድረግ አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።